ለጠ የሚለው ቃል የታመነ ነው። ኢየሱስ ደግ ጌታ ነው። ሁላችሁ ደህና ናችሁ? ሁላችሁ ደህና ናችሁ? እስቲ በደንብ እግዚአብሔር ይመስገን በሉ። ኢየሱስ ክርስቶስ እግዚአብሔር ልጅ የዲያብሎስን ስራ እንዲያፈርስ ተገለጠ የሚለው ቃል የታመነ ነው። በድጋሚ ደግሞ ይሄንን እድል አግኝቼ ከእናንተ ጋር እግዚአብሔርን ቃል ለመማር ለማውራት እግዚአብሔር እድል ስላመቻቸልኝ ጌታን አመሰግናለሁ። ጌታ ቸር ነው። ጌታ ቸር ነው። ህጉን በመንጫወትበት ጊዜ እሚናደደው ጠላት ነው። ዳዊት ሲናገር ህግ ተድላይ ባይሆን ኖሮ ቀድሞ በጉስቁልና ይበጠፋው ኖሮ አለ። እና ከጉስቁልና የሚያድን የእግዚአብሔር ህግ ነው። አሜን። ስለዚህ ጉስቁልና ማለት ይሄ ከውጪ ያለውን ነገር ማግኘት ብቻ ሳይሆን ውስጣዊ እርካታ ማጣት ጭምር ስለሆነ ውስጥ እንዲረካ የሚያደርግ ሌሎች ባገኙት ነገር ከሚደሰቱት የተለየ ደስታ ውስጣችን የሚሞላው የእግዚአብሔር ህግ ነው። ስለዚህ ህጉን ሁሉ ጊዜ ስንማር፣ ህጉን ሁሉ ጊዜ ስንሰማ በህይወታችን ላይ እግዚአብሔር የደስታን ጉልበት ያፈሳል። ስለዚህ ደስ ይበላችሁ። ህጉን ለመማር እግዚአብሔር ፊት የመጣችሁ ሁላችሁ፣ ከሌሎች ቦታዎች የተለየ ጊዜ ማጥፊያ ነው ይሄ። ይሄ ህይወትን የምናተርፍበት አጠፋፍ ነው። አሜን ነው። ስለዚህ እግሩ ስር ሲመሽባችሁ ደግሞ እግሩ ስር ብርሃን ይሆንላችኋል። ብዙ ሰዎች ብዙ ቦታ ይመሽባቸዋል። እኛ ግን የሚመሽብን የሰራዊት ጌታ የእግዚአብሔር እግር ስር ነው። ስለዚህ ምንም አይነት እድሜ ቢያልፍ፣ እድሜ ቢሮጥ፣ ጊዜ ቢለዋወጥ፣ ነገሮች ቢቀየሩ፣ ሁል ጊዜ የጌታን ቃል እየሰሙ የሚያልፍባቸው ሰዎች እግሩ ስር ብርሃን ይሆንላቸዋል። ስለዚህ ከእግሩ ስር መሆን መልካም ነው። እጆቻችሁን ከፍ አድርጉና እንጸልይ። ሃሌሉያ። መንፈስ ቅዱስ በዚህ ሰዓት እርዳታ ያስፈልገናል። አንተን ለመስማት በሁላችን ላይ እግዚአብሔር ያንተ ጸጋ እንዲፈስ እንለምንሃለን። ዛሬ ደስ የሚያሰኘው ያንተ ክብር በመካከላችን ይንቀሳቀስ። ሰው ሁሉ ካንተ ለመስማት የፈጠነ ይሁን። የሚቃወመን በኢየሱስም ይወጋ፣ ደንደሱ ይሰበር። ይሄ ማታ ደግሞ ልዩ በዓል እንድታደርግልን ከአንተ በመማር ያለው ጥቅም እንዲገባን አቤቱ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ። የልጆችሽ ሰላም ደግሞ ብዙ ይሆናል። በመማር ያለ ሰላም ይለቀቅ። አንተም በመስማት ያለ ሰላም ይለቀቅ። በጌታ በኢየሱስም ይለቀቅ። ዛሬ ታውካ የመጣች ነፍስ፣ ተጨንቃ የመጣች ነፍስ፣ ፈርታ የመጣች ነፍስ ከመለኮታዊው ከአንተ ንግግር የተነሳ ከከንፈር ከሚወርደ የሞገስ ቃል የተነሳ ቀንበሮች ይሰበሩ። አንተ የህይወት ቃል አለ፣ ሞትን የሚሽር ቃል አለ፣ ፈሪን የሚያበረታ ቃል አለ፣ ጠማማውን የሚያቀና ቃል አለ። እግዚአብሔር ማንም የሌለው ቃል አንተ ግን አለ። ሰዎች ከአንተ እንዳይለዩ የሚያደርጋቸው ሁል ጊዜ ካፍ የሚወጣው ቃል ነው። ያ ቃል የህይወት ቃል ነው። በተናገርክ ቁጥር ህይወት ይጨመራል። በተናገርክ ቁጥር ቀንበር ይሰበራል። በተናገርክ ቁጥር ጨለማ ይፈራሃል። በኢየሱስም ንግግር ይህንን ቤት ይምሎ አሁን። ሃሌሉያ! ይምሎ አሁን። አቤቱ እንደ ልማድ ሳይሆን በአዲስ ልብ አንተን መስማት እንድንችል በኢየሱስም ያንተ ህልውና ቤቱን ይቆጣጠረው። መገኘት አጥንቶቻችንን ይቆጣጠራቸው። እግዚአብሔር በዚህ ቦታ አለ ይባል። ዛሬ መሰበር ያለበት ህመም በኢየሱስም ይገፈፍ። ዛሬ ጨለማ ይነሳ። ዛሬ የመንፈስ ቅዱስ ኃይል ቤቱን ይሙላው። ዛሬ ሬፖስታ ጋዲ ባሃንዶራ ሰው ሁሉ አንተን እንዲናፍቅ ለምንሃለሁ። በኢየሱስም ይሄ ቤት በአንተ ህልውና ይሞላ አሁን። ይሄ ደጅ በአንተ ህልውና ይሞላ አሁን። በእርግጥ እግዚአብሔር በዚህ ነው እስክንል ድረስ ሃሌሉያ ሃሌሉያ። መፍትሄ ያለው ንግግር ይህንን ቤት ይውረሱ አሁን። የጨለማ ገዢ የተገለበጠ ይሁን አሁን። የትኛውም አጋንንታዊ መንፈስ ይወጋ አሁን። የእባቡ ራስ ይቀጥቀጥ አሁን። መብት አንሰጥም፣ ክፉን ሁሉ እንጠርጋለን። ልጆች ቃል እንዳይሰሙ የሚቃወመውን ዘንዶ እንወገዋለን። አንተ መውጋት ትችላለህ። ይሰበር አሁን በኢየሱስም። እግዚአብሔር መልካም ነህ። እግዚአብሔር መልካም ነህ። እግዚአብሔር መልካም ነህ። እግዚአብሔር መልካም ነህ ለዘላለም። ሃሌሉያ። ደስ ብሎን ያንተን ቃል እንሰማለን። አንተ ደግሞ በመካከላችን ሆነ አገልግለን። አሜን። ኢየሱስ ያድናል። ስንቶቻችሁ ደስ ብሏችኋል? ሃሌሉያ። ከኔ ጋር እንግዲህ ጥቂት የእግዚአብሔር ቃል አብረን እንነጋገራለን። የምንነጋገርበት ርዕስ ከአፍቃሪው አባት ጋር መኖር የምንችልበትን አራት መንገዶች ለእናንተ አሳያለሁ። ከአፍቃሪው አባት ጋር ወይም ከወደደን ጋር እንዴት መኖር እንዳለብን። ኢየሱስ ያድናል። አንድ ጊዜ ጎናችሁ ላለው ሰው አንድ ጊዜ ብቻ እግዚአብሔር መልካም ነው በሉት። ሃሌሉያ። አንዳንድ ጊዜ ወድቃችሁ የመጣችሁ ሰዎች፣ አዝናችሁ የመጣችሁ ሰዎች ብትኖሩ ለጠላታችሁ ንገሩት። ጠላቴ ሆይ አይደል፣ እኔ በንግግር አምናለሁ። ጌታ ይባረክ። ኮንፌሽን በሚባለው አምናለሁ። ምክንያቱም ፈረንጆቹ ሲሉ ሰምቻለሁ፣ ኮንፌሽን ብሪንግ ኤ ፖዚሽን ይላሉ አሉ። አሜን አትሉም እንዴ?
እንግሊዘኛውን ትክክል ስላልኩ ተደንቃችሁ እንደሆነ ገብቶኛል። ግን የምትናገሩት ንግግር በህይወታችሁ ይበቅላል። አሜን ነው። ይሄ የማይሻር ፕሪንሲፕል ነው። ኢየሱስ ጌታ ነው። ባለፈው ነግሬያቸዋለሁ አይደል? የቀኑ ረጋሚዎች የተኛውን ሌዋታን ያንቀሳቅሱታል አይደል የሚለው። ሌዋታን እባቡ እንኳን ለመንቀሳቀስ ረጋሚ የሆነ ቃል ያስፈልጋል። ከዛ ቃል ጀርባ ነው የሚሰራው። የቀኑ ባራኪዎች ደግሞ የተንሳፈፈውን መንፈስ ቅዱስ በመድሪቱ ላይ እንዲሰራ ያንቀሳቅሱታል። ስለዚህ ህይወታችሁ ቅርጽ ቢስ ቢሆን አያችሁ፣ እግዚአብሔር ቅርጽ የሌለውን መሬት ቅርጽ ለማስያዝ መንፈስ ቅዱስ በውሃ ላይ ሰፈው ነበር፣ ቃል ነው ያወጣው። አሜን ነው። ስለዚህ እኛ ደግሞ ትነቅልና ታፈርስ ዘንድ ታንክ ሰጥቻለሁ አይልም። ትነቅልና ታፈርስ ዘንድ ሚሳኤል ሰጠሁ አይልም። ቃሌን እኔ እንደ እግዚአብሔር ሰው እናገራለሁ። ከዚህ ወዲያ እግዚአብሔር መልካምነት በህይወታችሁ ይበዛል። አሜን። ጠላት የሚደነግጠው እግዚአብሔር መልካም ነው ስንል ነው። አየህ፣ ማጉረምረም ደስ ይለዋል፣ አለመናገር ደስ ይለዋል፣ ምማል ያለ አፍ ደስ ይለዋል። ገባ? ለምን ዝም ባለ አፍ ዝም ባይገባም የሚል ተረት አለኝ ሀገርና፣ ዝም ማለት እንወዳለን፣ ባይገባም ይወራቸዋል። ስለዚህ መናገር አለብን። ኢየሱስ ጌታ ነው። ጩሁና አሜን በሉ። እንናገራለን። እግዚአብሔር ለእናንተ ለህይወታችሁ መልካም ነው። በእውነት ነው የምለው። ባይመስላችሁም እግዚአብሔር መልካም ነው። ስለዚህ ያ ሰው ወድቆ ነው አይደል? ጠላቴ ሆይ በወድቅ በእኔ ደሰ። ለምን መሰላችሁ? እንደ ሴት የጠራት ለምን እንደሆነ ታውቃላችሁ? በብሉይ ኪዳን ጊዜ ሴቶች አይቆጠሩም። ልካርለም እንደ አይቆጠሩም። ሲቆጠር ወንድ ወንዱ ነው የሚቆጠር። ሴት ስለምን ምን ማለቱ እንደሆነ ታውቃላችሁ? ልክ አልቆጥርሽም፣ ቁጥር ውስጥ ማላስገባሽም፣ ዘልየሻለሁ። አንተ አይደለም ያለው ጠላቴ ሆይ በወድቅ በእኔ ደስ አይበልሽ። ምን ማለት ነው? ዘልየሻለሁ፣ ቁጥር ውስጥ አላስገባሽም። አንደርስታንድ ያስበሉ እንጂ ሃሌሉያ። ስለዚህ ጠላታችሁን ዛሬ ከቁጥር እናጎላታለን። ምክንያቱም ለምን መሰላችሁ? ኢየሱስ ክርስቶስ ነው። ሴቶች በብሉይ ኪዳን ሴቶች አይቆጠሩም ታውቃላችሁ። ኢየሱስ ክርስቶስ ነው ሴቶችን የክህነት መብት የሰጣቸው። በብሉይ ኪዳን ወደ ቅድስተ ቅዱሳን መግባት መብት የላቸው። ልክ አይደል? እህቶቼ በጣም ኢየሱስን ከኛ በላይ ማገልገል ያለባችሁ እናንተ ናችሁ። ጌታ ይባርካችሁ። መዘመራት ሲሉ የሴት ቄስ የለውም ይባላል እኮ በዛኛውም ቸርች አይደለም እንዴ? የሴት ቄስ የለም። ልክ እንደዚህ አሁን ግን በአዲስ ኪዳን ወንድ የለም፣ ሴት የለም፣ ጨዋ የለም፣ ባሪያ የለም፣ እስኩቴስ የለም። መንፈሴ በስጋ ለባሽ ሁሉ ላይ ሃሌሉያ። ስለዚህ መብት አገኛችሁ። አሁን እናንተ በክርስቶስ ስለሆናችሁ ቁጥር አላችሁ። ስትቆጠሩ አንድ ተብላችሁ ነው የምትቆጠሩት። አሜን ነው ወይ? በዚህ በአዲስ ኪዳን ክርስቶስ ካደረገላችሁ የተነሳ ትቆጠረ። ሴጣን ግን ምንም የተደረገለን ነገር የለም፣ እንደዛው ነው፣ አይቆጠርም። እሺ፣ መዝለል የሚችል አለ? ጠላቴ ሆይ በእኔ ደስ አይበልሽ ብሏት፣ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል። ሃሌሉያ። እኔ ሁል ጊዜ ቤተ ክርስቲያን እኔ የማገለግልባት ቤተ ክርስቲያን አርሞኒየም ታድሶ ትባላለች እና እዛች ቤተ ክርስቲያን ሁሌ ሳገለግል መጀመሪያ ላይ ሁል ጊዜ ህዝቡን እናናግራለን። የሆነ ነገር ለመሰለ ሳምንቱ ሙሉ ያለው ነገር ሲያወራ የከረመ ህዝብ ነው። ደና ነገር እናናግረዋለን። ቸርች ውስጥ ሲመጣ መጀመሪያ ላይ 5 ደቂቃ ደና ነገር ማውራት አለበት። ቀጥታ ወደ አገልግሎት መሄድ የለም። ሳምንቱ ሙሉ አፍራሽ ነገር፣ ውዳቂ ነገር ሲያወራ የከረመ ህዝብ ነዋ። ገብቷል? ተው የኔ ነገር የማይረባ ምናምን ሲል ነው። ስለዚህ ደና ነገር ማናገር አለብን። ስለዚህ እግዚአብሔር ለእናንተ መልካም ነው። እግዚአብሔር ለኢትዮጵያ መልካም ነው። ኢየሱስ ደግ ነው። እሺ፣ እሱን አይደለም ሰብከው ባይዘው በሚልኪያስ መጽሐፍ ላይ እንግዲህ አንድ ወዳጄ ሲሰብክ ሰምቻለሁ። አርሰናል እና ማንቸስተር ልዩነት እስቲ አብራሩ ሲባል እስከ አበላላቸው እስከ አሰልጣኛቸው እስከ ምናቸው በደንብ ትናገራላችሁ። በሚልኪያስ እና በሚኪያስ መካከል ያለውን ግን ብሏል። ግልጽ ነው አይደለም? እና ዛሬ ግን ሚልኪያስ ላይ ጥቂት ነገር እንነጋገራለን። እግዚአብሔር መልካም ነው። ገና ሲጀምር ቁጥር 2 ላይ ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድከን ብላችኋል። ኤሳው ያዕቆብን ወንድም አልነበረምን ይላል እግዚአብሔር። ያዕቆብን ወደድኩ፣ ኤሳውን ጠላሁ። ተራሮቹንም በረሃ አደረግኳቸው፣ ርስቱንም ለምድረ በዳ ቀበሮች አሳልፍ የሰጠኋቸው። ጌታ ይባረክ። እንግዲህ ብዙ ጊዜ ባለፈውም አንድ ጊዜ ይመስለኛል እዚህ ቦታ ተናግሬያለሁ፣ የሰራዊት ጌታ እግዚአብሔር እንዴት ለእናንተ አባት እንደሆነና ነገር ግን ብዙ ሰው እግዚአብሔር አባቱ እንደሆነ አምላኩ እንደሆነ ወዳጁ እንደሆነ ይቀበልና ከዚህ አባት ጋር ግን በጥሩ የፍቅር ፌሎሺፕ ውስጥ መኖር የማይችልበት አቅም አለ። ብዙ ሰዎች ከአባታቸው ጋር ጥሩ ጉዞ ይጀምሩና ተስፋ ይቆርጣሉ።
ከእግዚአብሔር ቤት ይወጣሉ። አባታቸው ስለነሱ የሚያስብ ወይም አባታቸው እነሱን የሚወድ የሚቀበላቸው አይመስላቸውም። ሁልጊዜ ከሰይጣን ክስ የተነሳ እዚህ ቦታ አንድ ደስ የሚለኝ ቃል አለ። እንግዲህ የመጀመሪያውን ለምጽፉ ሰዎች አንደኛ መወደዳችንን ማወቅ ብየዋለሁ። ከአባታችሁ ጋር በጥሩ ፍቅር ለመኖር በመጀመሪያ ደረጃ አንድ ሰው ማወቅ ያለበት መወደዱን ማወቅ። አሜን ነው ወይ? ብዙ ሰው ቸርች ውስጥ ለመወደድ የሚሰራ እንጂ ስለተወደደ የሚሰራ አይደለም። ብዙ መዝሙሮቻችን ውደደኝ ነው። ብዙ ጸሎቶቻችን ውደደኝ ነው። ብዙ አገልግሎቶቻችን ውደደኝ ነው። እግዚአብሔር መጽሐፍ ቅዱሳችን ውስጥ በዚህ በሚልኪያስ መጽሐፍ ላይ ሲናገር መጣና ህዝቡ አንድ ጥያቄ ጠየቁት። ወዳችኋለሁ የሚል መልእክት ሲያስተላልፍ በምን ወደድከን? ኢትዮጵያዊ ነገር ነው የሚመስሉት ሰዎቹ። ለምንድን ነው ሁልጊዜ አንቺ ጥሩ አስራት ስለምትሰጪ ዋጋ ዝርዝራቸውን ፈለጉ። የለፉትን የላባቸውን ውጤት ተዘርዝሮ የተወደደበት ምክንያት ሰውየው እንዲነገረው ፈልጎ በምንድን ነው የወደድከን ብለው ሁሉም ጥያቄ ያቀርቡ። ያ ዝርዝር ሲነገር እንዲጨበጨብላቸው ነው። ገብቷችኋል? አንተ ይሄን ያህል ድንጋይ ስላቀረብክ፣ አንተ ይሄን ያህል መኪና አንተን ስለሰጠ፣ አንተ ይሄን ያህል ጸሎት፣ አንተ ይሄን ያህል ኪሎ ሜትር ስለሮጥ እየተባለ ህዝብ ፊት እንዲነገርላቸው ፈልገው ሰፍ ብሎ አይናቸውን አቁለጭልጨው በምንድን ነው የወደድከን? እዚህ ውስጥ ያለ ሰው ሁሉ ይጠይቃል። እግዚአብሔር ወዳችኋለሁ ብሎ ግን በምን ወደደ? አሁን እኔን ይወደኛል፣ እኔን የሚወደኝ አይመስለኝም የሚል ብዙ ጴንጤ አለ። እግዚአብሔር ባጭሩ ሲመልስላቸው እነሱ ሊኮሩበት የፈለገው ልብ ተወና ወዳችኋለሁ፣ በምን ወደድከን? እንዲሁ ጩና አሜን በሉ እንጂ ምንም ዋጋ ዝርዝር የለውም። አፍንጫ አይደለም፣ ኦሮሞነት አይደለም፣ ትግሬነት አይደለም፣ ዘማሪነት አይደለም። ለምን ሲሉት ዓለም ሳይፈጠር በክርስቶስ መረጠን። ምን ወደደን? ያው ወደደን ማለት ከኛ እንዲወደደን የሚለው ቃል ከኛ ምንም ሳይገኝ ማለት ነው። በመጀመሪያ ደረጃ ሲናገር ሙታን ሳላችሁ ነው የሚለው። አሜን ነው። ሙታን ሳላችሁ፣ ሙታን እጮኛ ፍለጋ መቃብር የሚወርድ ሰው የለም አይደለም። እጮኛ ፍለጋ ሄዳችሁ መቃብር ቦታ ይገርማል፣ እንትና ትሻላለች ምናምን እየተባለ ፎቶ፣ የመቃብር ፎቶ የሚመርጥ ሰው አለ የለም። መጽሐፍ ቅዱሳችን ግን ሲነግረን ኢየሱስ ሲመርጣችሁ ወደ ሙታን መንደር መጣ። ሁላችሁ በኃጢአታችሁ ምክንያት ሙት ነበራችሁ፣ ህይወት አልባ ነበራችሁ። ክርስቶስ ግን ሙት የሆኑትን በኃጢአት ዋጋ ቢስ የሆኑትን ሰዎች መምረጥ ጀመረ። ከመቃብር ወጥታችሁ ለክርስቶስ የታጫችሁ ናችሁ። ሃሌሉያ። ስለዚህ በምን ወደ ማንም ሰው ወደ ክርስቶስ ሲመጣ ለመወደድ አይደለም የሚመጣው፣ ስለተወደደን ሲኒንገል እምንዘምረው እንዲወደን አይደለም፣ እምንቀደሰው እንዲወደን አይደለም። በእውነት ነው የምልህ፣ አለበለዚያ ላበደርነት ነው የሚሆነው። ገብቶቻል? በላብህ በወዝ ነው። ለዚህ ነው ብሉይ ኪዳን ውስጥ ስታነቡ የካህኖቹ ልብስ ላብ የሚያሳይ አልነበረም። ለምን? እግዚአብሔር ፊት ላብህ እንዳይታይ። ለምን? እግዚአብሔር በሰው ልፋት አይደሰትም፣ የሰው ላብ ማየት አይፈልግም። እግዚአብሔር በመጽሐፍ ቅዱሳችን በዮሐንስ 3:16 ላይ ሲናገር እግዚአብሔር ዓለሙን እንዲሁ እንዴት እንዲሁ እንዴት ከባዶ ከመሬት ተነስቶ ወዷልና አንድዬ ልጁን አሳልፈው ሰጥቷል። እና ስለወደደህ በተወደድክበት መወደድ ነው እንጂ የምትኖረው ለመወደድ የምትለፋው መዋጮ የለህም። ኦልሬዲ ተወደድ ጨርሰናል። ብዙ ሰው ለምን ባክ ያደርጋል? ገና ለመወደድ ስለሚሰራ፣ ገና ለመወደድ ስለሚጸልይ፣ ገና ለመወደድ ይኸውልህ፣ ለመወደድ ስትሰራ እንደማይሆን ስለሚገባ ተስፋ ትቆርጣለህ፣ ራስን ትገላለህ፣ ከእግዚአብሔር ቤት ትጠፋለህ። ለምንድን ነው እንደማይሆን ይገባል። ትዝ ይላችኋል ሉቃስ 15 ላይ ያለው ልጅ አባቴ አለው ይህን ያህል አመት አለው እንደ ባሪያ ሳገለግልህ ከትእዛዝ ከቶ ሳልፈናቀል ይህን ሁላ ሳገለግልህ አትወደኝም ማለት ነው ያለው። ለምን? የእሱ ልፋት በሙሉ ገና የአባቱን ትኩረት አግኝቶ ለመወደድ ነው። የአባቱ ትኩረት ግን ከዘላለም በፊት ዛሬ መጸለይ ስለጀመራችሁ አይደለም፣ ዛሬ ስላልጸለያችሁም አይደለም፣ ዛሬ ስለበረታችሁም አይደለም፣ ስለደከማችሁም አይደለም። እግዚአብሔር የወደዳቸውን እስከ መጨረሻ ድረስ ወደዳቸው። ይሄ በማንም ጴንጤ ህሊና የመጀመሪያ ትምህርት ነው፣ ግን በማንም ጴንጤ ህሊና ውስጥ ከሌለ በስተቀረ የህግ አገልግሎት ነው የምናገለግለው። ገብቶቻል? ጥረት ጭንቀት ነው የሚሆነው፣ ከዛ በኋላ ኮሶ መጠጣት ነው የሚሆነው አገልግሎቱ። ይመረናል በጌታ በኢየሱስ። ለዚህ ነው ይላችሁ፣ ምንም አይነት ጉድለት ቢኖረን እግዚአብሔር በክርስቶስ ስለሚያየን አይታየውም። አለቀ። እሺ፣ ተናዳችኋል። አንድ ጊዜ እንደውም ሰምቻለሁ፣ አንድ ጤና ጣቢያ ውስጥ አሉ፣ አንዱ ወዶ ነው እኮ ለጓደኛው ነግሮት፣ አንድ በጣም በጣም ወዷት እኮ ነው፣ አሳያለሁ የምትገርም ልጅ ወድጃለሁ ምናምን ብሎ ይዞት ሄደ። እንዲህ ወረፋ እየጠበቁ ይመስለኛል፣ እንዲህ ተርታ ናቸው። ያችሁትል ይለዋል። የቷ ይለዋል። ይሄኛው ያችሁትል 9-10 ናቸው የተቀምጡ ያች። ከዛ በኋላ ቢቸግረው ከእንቅርታማ ወዴት አሉ፣ እንትን ጎይተር ነገር አላት ልጅቷ፣ ይወደዳት ማለት ነው። ለካ ለሱ አይታየውም። ገብቷችኋል? እግዚአብሔር በክርስቶስ ስለሚያይን በፍቅር ስለሚያይን
ያበጠ ነገር የኃጢያት ነገር የድካም ነገር ሳይሆን የሚታይ ልጁ ክርስቶስ በእኛ ላይ ጮና አሜን በሉ እንጂ ሃሌሉያ። ለዚህ ቆነ ጳውሎስ ምንድነው ያለው? ከእግዚአብሔር ፍቅር ሊለየን የሚችል ምንም ነገር የለም። ሃሌሉያ አርነ ምንድ? ለዚህ ነው ጳውሎስ ምን አለ? አንታክትም አለ። ለምን? በዚህ ምክንያት። አይ ምክንያት ካለ ጳውሎስ ለምን ድሮም አይደክመው አይታክትም? ምን ምክንያት አለው? ምን? እግዚአብሔር የወደደን መውደድ ፍቅሩ በልባችን ስለፈሰሰ። አይ አለመታከት ብዙ ሰው ይታክታል፣ ብዙ ሰው ተስፋ ይቆርጣል፣ ይደክመዋል። ለምን? ይሄ የክርስቶስ ፍቅር በልባችን ስላልገባ ስላላወቅ ነው ስላልበራልን። ጳውሎስ ግን አለ እዚህ ሸክላ መዝገብ ውስጥ ሸክላ ዕቃ ውስጥ አደገኛ መዝገብ አለ። ስለዚህ አንታክትም። ምን ገብቶናል? አንድ ነገር ያገነነልን ምህረትና ፍቅር አለ። ይህም ፍቅር ስለምናስብ አንደክምም። እንደማይጥለን ይገባናል፣ እንደማይተወን ይገባናል። አንደርስታንድ? ስለዚህ ወዳጆቼ እግዚአብሔር ይወዳቸዋል። በደፈናው ነው መቀበል ያለብን፣ በሾላ በድፍን። እንዴት? ዋይ ዌር ዌን? ይሄ ማጂክ ወርድ የሚባል መጠየቅ አትችሉ። በቃ እንዴት? እንዲሁ ወዳቸዋለሁ። እንዲሁ እየተናደደ መተው ይችላል፣ ግን በቃ እግዚአብሔር እንዲያል እንዲሁ እወዳቸዋለሁ። እንዴ ከመሬት ተነስች እና አሁን የምትሰሩት ስራ በሙሉ ስትጸልዩ ለመወደድ መጸል የለባችሁም፣ ስትሰጡ ለመወደድ መሰጠት የለባችሁም። ብዙ ሰው ከፍቅር ተነስቶ አይደለም ለእግዚአብሔር ምንም ነገር የሚያደርገው፣ ከጭንቀት ተነስቶ ነው፣ ከወኔ ተነስቶ ነው፣ ከፍርሃት ተነስቶ ነው። አየ ይዘምራል፣ ግን ፈርቶ ነው። ሰው ምን ይለኛል እንዲህ ባልዘምር ብሎ ይዘምራል። ውስጡ ያ ፍቅር ትኩሳቱ አቀጣጥሎት አይደለም። ከፍቅር የሚነሱ ሰዎች አይደክሙ፣ ባካ ያረጉ። ለምን? ኦልሬዲ እንደተወደዱ ገብቷችኋል? አልገባችሁም ያልኩት? እሺ። ለዚህ ነው ቆይ፣ ሰባት ጊዜ ይወድቃል ጻድቅ ሰባት ጊዜ ይነሳል ማለት እኮ ጢባ ጢቤ ጨዋታ አይደለም። ሰባት ቁጥር ፍጹም ወደቀ አበቃለት ቢባል እንኳ ጻድቅ አይታመንም። ለምን? የእግዚአብሔር ፍቅር በሱ ላይ ብርቱ ስለሆነ ድንገት ብድግ ይላል። ሰባት የሚለው ፍጹም በቃ ፍጹም ወደቀ፣ ከእንግዲህ ወዲያ ተስፋ የለውም እንኳ ቢባል ጻድቅ ላይ እንደዚህ አይነት እምነት ሊኖረን አይችልም። ለምን? የእግዚአብሔር ፍቅር በሱ ላይ ጠንካራ ነች። ስለዚህ ከተጣበቃችሁበት ፍቅር ሊያወጣችሁ ሊለያችሁ የሚችል የለም። እና ጭንቅላት የመጀመሪያ ማመን ያለበት እግዚአብሔር ይወደኛል። አልገባችሁ ማልኩት? እግዚአብሔር ያፈቅራችኋል። እግዚአብሔር ስለ እናንተ ያስባል። እግዚአብሔር በጣም ይወዳችኋል። የከፈለው ዋጋ እግዚአብሔር ስለኛ ስለኔ ስለናንተ የከፈለው ዋጋ በዓለም ላይ ምንም ነገር ሊመዝነው አይችልም። ልክ አይደለም? የኢየሱስ ክርስቶስ አንዲቷን ጠብታ ደም የሚመዝን ነገር የለም በምድሪቱ ላይ። ይሄ ምድር ሁሉ ቢከመር ይሄንን ነገር መክፈል ስለማይችል ላንተ የከፈለው ዋጋ የትየለሌ ስለሆነ፣ ስለዚህ ባይወደኝ ይሄን ሁሉ ዋጋ አይከፍልም። ስለወደደኝ አንድዬ ልጁን አሳልፎ ሰጥቷል። ስለዚህ በፍቅሩ ላይ ያለን ሰይጣን ሁሉ ጊዜ መጥቶ የሚመታው ፍቅሩ ነው። የሚመጣና የሚወድሽ አይመስለኝም። ቢወድሽ ኖሮ እንዲትሆኛልሽ፣ ቢወድሽ ኖሮ ቢወድሽ እንደዚህ ያላቸው ነው። ስለዚህ ከጎዳናው ያወጣናል። ልክ እግዚአብሔር አባታችሁ መሆናችሁን ስታስቡ የመጀመሪያው እሳቤ ጭንቅላታችን ውስጥ መቀመጥ ያለበት በምን ወደድከኝ ሳይሆን ትወደኛለን። በምን ወደድከኝም ብትሉ አይነግራችሁም። በምን ትባላላችሁ? በምን እንባላለን? በፊት በሙሉ ሌቦች፣ አጭበርባሪዎች፣ ለእግዚአብሔር ማንመች፣ ቁጣ ልጆች፣ ከፍጥረታችን አስቸጋሪ ምናምን ነበር። ስለዚህ እግዚአብሔርን ስናገለግል ልባችን ፍቅሩ ላይ ቁጭ፣ በወደቅን ጊዜ ፍቅሩ ላይ ቁጭ፣ በሳትን ጊዜ ፍቅሩ ላይ ቁጭ፣ በደከመን ጊዜ ፍቅሩ ላይ ቁጭ፣ ስንጸልይ ፍቅሩ ላይ ቁጭ። ፍቅር ታውቃላችሁ፣ ከይሉኝታ ውጭ ወደሆነ ህይወት ክልል ውስጥ ነው የሚመራችሁ። አሜን ነው። አንድ ጊዜ አንድ ወዳጄ መንገድ ላይ እየሄደ ከወዳጄ ጋር ነው ያየነው እና ልጁ ከፍቅረኛው ጋር ነው የሚያወራው። ገባሽ ይላታል። አልገባኝም ብለው ነው መሰለኝ ያስረዳታል። ገባሽ አልገባኝም ብለው ነው መሰለኝ ያስረዳታል። መጨረሻ አስፋልት ላይ ቁጭ ብሎ ያወራ በስነ ስርዓት። ለፍቅር ይሉኝታ ይዞ ገብቷቸው ፍቅር ከይሉንታ ውጪ ነው። ለዚህ ነው የክርስቶስ ፍቅር በልባችን በነገሰ ጊዜ እንደ እብዶች ማገልገል እንችላለን፣ እንደ እብድ ማምለክ እንችላለን፣ እንደ እብድ መዘመር እንችላለን፣ እንደ እብድ መጸለይ እንችላለን። እቶቾ ብዙ ቁጠባዎች ህይወታችን ውስጥ ያሉት የፍቅር ማነስ ነው። ለዚህ እኮ ነው ዳዊት የአምላኬን ቤት ስለወደድኩ አላለም? ከሰጠው ህገ ወጥ ሆኖ እንደገና ጨምሮ ሰጠው። ያሰጠው መውደድ እንጂ ፍርሃት አይደለም። ከፍርሃት የተነሳ ምንም አይነት አገልግሎት ከቦረንቲቻ ጋር እያያዛል። ይሄ ቤት የቦረንቲቻና የአቴቴ የወሮፋ ቤት ሳይሆን ያፈቀረን የአፍቃሪው የሰራዊት ጌታ የእግዚአብሔር ቤት ነው። ጩና አጨብጭቡና አሜን በሉ ሃሌሉያ። ስለዚህ ሳልጨነቅ ነው ወደ እግዚአብሔር ደጅ የምመጣው፣ ወደ ወዳጄ ነው የምመጣው። አሜን ነው ወይ? ወደ አፈቀረኝ ነው፣ ደሙን ስለ እኔ ወደ አፈሰሰው ለእኔ ኃጢአት ወደ ተንጠለጠለው። ሁለተኛው ህግ ልንገራችሁ። እንዲሁ እዚሁ ላይ እንዲህ አለ፣ አባት ከሆንኩ መፈራቴ ወዴት አለ? ክብሬስ ወዴት አለ? እግዚአብሔር አፍቃሪ ብቻ ሳይሆን ተከባሪም ነው። አያችሁ፣ እግዚአብሔር አባት እንጂ አያት አይደለም። በአያት እጅ ያደገ የሚባል ልጅ አይታችኋል? የሳፋ ውሃ ነው ልጁ፣ ሙልቅቅ ያለ ነው፣ አይቆነጠጥም፣ ምንም አይልም። አያትየው አጆን ነው። አያቶች ስለሚራሩ ይሁን ከዚህ ወዲያ ልጅ አልወልድም ብለው ይሁን
እግዚአብሔር ይወቀው። ግን ባያት ያደገ ልጅ በጣም በጣም ወልቃቃ ነው። እግዚአብሔር አባታችን እንጂ አያታችን አይደለም። አሜን ነው አይደል? ብዙ ጊዜ ሰዎች እንደ አያታቸው ነው እግዚአብሔር ቤት ውስጥ የሚመላለሱት እንደማይቀጣ። አንዳንድ ሰው አፍቃሪነቱን ይረዳል። ገባ? ምን ችግር ነው? ፕሮብሌም እሱ ማህሪ ነው። ኢየሱስ ጌታ ነው። ሃሌሉያ። እንደፈለገ ይኖራል። በየመስመሩ ይገባል። ገባ? የአረብ ሬዲዮ ነገር ነው። የአረብ ሬዲዮ ነገር የለ ስታዞረው ብሪን ጀግሩም ድሪ እዚህም ሳ ብሪን ራድሩ ድሪ ብሪ በቃ በየመስመሩ ገባ። ልክ በእግዚአብሔር አባትነት ውስጥ ግን ስገቡ መስመር ያለው ሰው ጩሁና አሜን በሉ። ቀጥ ያለ ሰው፣ ለክብሩ የተገኘ ሰው፣ ለድምፁ የተገኘ ሰው፣ በየቦታው ጥልቅ የማይል አይ እዚህም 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 የማይገባ በየመስመሩ የማይገኝ በየቀበሌው የማይገኝ ግን አንድ ወጥ የሆነ ቅርጽ ያለው። ለምን? አባት ሁሉ ጊዜ ከኛ የጽድቅ ተካፋይ፣ የባህሪው ተካፋይ፣ የጽድቁ ተካፋይ፣ የመልኩ ተካፋይ እንድንሆን ይፈልጋል። አንዳንድ ሰው እግዚአብሔር አባቴ ነው ይላል፣ የአባቱ መልክ ግን ፊቱ ላይ የለም። ሰምታችሁኛ? እሺ፣ ዮሐንስ 8 ላይ እኛ እኮ ስም አሉት ለማንም ባሪያ አልሆንም ትቀልዳለህ እንዴ አሉት። አባታችን አብርሃም ምናም ኖ ኖ ኖ ኖ አባታችሁ አብርሃም እናንተ የምትሰሩትን ሰርቶ አያውቅም። አየህ፣ የአባት ልጅ ቁርጥ አባት ነው የሚመስለው። ማለት አባባል ነው፣ የድሮ አባቶች ነው። አሁን እንኳን ሚስቶች የአሁን ጊዜ አባባል አይደለም። ይሰማል? ልጅ ሲወለድ ግድ ነው በአያትም በምንም ይወጣ። ሚስት ካላበለች በስተቀር አባትየውን ትወልዳለች የሚባል አባባል አለ። የድሮ ነው፣ የድሮ አባቶቼ ሲሉ ነው የሰማሁት። ሰምታችኋል ሀሳቤ? አሁን አጎት ሊመስል ይችላል ልጁ፣ ብታብልም ባታብልም አይዶን ነው መልኩ ሊቀያየር ይችላል። አሁን በዚህ ዘመን ኮንዲሽኑ አስቸጋሪ ነው። ግን ቀጥታ የእግዚአብሔር ልጅ ከሆነ ልጁ የአባቱ መልክ እሱ ላይ ይታይ። እናንተ አላቸው ከአባታችሁ ከአብርሃም አይደላችሁም። አብርሃም የት ሀገር ነው ድንጋይ አንስቶ ሰው የወገረው? የለም። ስለዚህ እናንተ ቁርጥ አፋችሁ፣ አፍንጫችሁ፣ እጃችሁ ዲያብሎስ ነው አላቸው። ቁርጥ። ስለዚህ ወደዚህም ወደዚህም ማወላወል አይቻልም። ስራህ ነው መልክህን የሚያሳየው። አየህ፣ አባት አለኝ ማለት ብቻ አይደለም። ስራ ደግሞ አለ ኢየሱስ ክርስቶስ ደግሞ ሲናገር ብዙ ፍሬ ብታፈሩ አባቴ በዚህ ምን ይላል? ይከበራል። እንደገና የሰማይ ልጆች መሆናችሁ ይታወቃል። አባትን ማስከበርና ማሳየት የምትችሉ በፍሬህ ነው፣ በመዝሙር አይደለም፣ በጸሎትም አይደለም። ሰምታችኋል? አንዳንድ ሰው ረጅም ጸላይ ረጅም ተሳዳቢ አለ። አልገጠማችሁ? እውነቴን እኮ ነው። አልገጠማችሁ? በጣም የሚጸልዩ በጣም የሚያሽሟጥጡ ሰዎች ገጥሞኛል። እኔ ኦቴ ምን ዘንድሮ አገልጋያል መጨፈር ነው ምናምን የሚሉ ሰዎች ገጥሞኛል። ግን ተመልከቱ፣ የእግዚአብሔር መልክ ግን ይህ አይደለም ነው የሚልን። አባታችሁ አፍቃሪ እንደሆነ እኛ ውስጥ ፍቅሩ ይታያል። አባታችሁ መሐሪ እንደሆነ እኛ ውስጥ ምሕረቱ ይታያል። ፍሬው ካልታየ በስተቀር በቅጠሎቻችን ልንለይ አንችልም። ለዚህ ነው ቅጠል የብዙ ቅጠሎች ተመሳሳይ ናቸው። ታውቃላችሁን? የጤፍና የእንትን ሊመሳሰል ይችላል። የገብስና የስንዴ ተመሳሳይ። ስለዚህ በቅጠላቸው ተለዩዋቸው አላችሁ አላለም። ኖ ኖ ኖ፣ በፍሬ ነው የምትለዩት። ስለዚህ ብዙ ብታፈሩ አባቴ በእናንተ ይከብራል። አባት እንዲከበር የሚፈልግ ሰው ብዙ በማፍራት ነው የሚገለጠው፣ ብዙ መልኩን በማሳየት። እሺ፣ አሜን። ክብር የሚጀምረው ከመስጠትም ነው። ለዚህ ነው ዘጸአት ላይ ሲናገር እንግዳው አለ ያላችሁ ለምታከብሩት ሰው የተሰነጠቀ ቃል አታመጡ። ማርለም እንዴ የተቦጨቀ አሮጌ ልብስ አታመጡ። እንኳን በጣም ለምታከብሩት ሰው አይደለም ዝቅ ላለውም ሰው የማይረባ ስጦታ መስጠት እየቀረ ነው። ኢየሱስ ጌታ እየቀረ ነው። ስለዚህ ነው እነዚህ ሰዎች ምን እንደሚያደርጉ ታውቃላችሁ? አባት አለን ይላሉ፣ እንወድሃለን ይላሉ፣ የእግዚአብሔር ልጅ ነን ይላሉ። ስጦታ ይዘው ሲመጡ ምን ይዘው እንደሚመጡ ታውቃላችሁ? እግዚአብሔር በብሉይ ኪዳን እንዲህ አላቸው፣ አውሬ የሟጨረውን በአውሬ ትንሽ የነከሰውን ውሻ የለከፈውን እናንተም እንዳትበሉ ወደ እግዚአብሔርም እንዳታመጡ። ለምን? እስራኤል ሀገር ውስጥ እነዚህ በጎች ዋጋ ያወጡ ተሟጭሮ አልወረዲ ተነክሶ አልወረዲ። እነሱ ልክ ሐሙስ ገበያ፣ ሮብ ገበያ፣ ቅዳሜ ገበያ ያዞሩ ያዞርና ዋጋ ላወጣ ሲሏቸው ቀጥ አድርገው ወደ ቸርች ባዶ እጃቸውን እንዳይባሉ ገብቷቸው እርካሽ የሆነውን ህይወታቸውን የማይካፈለውን ነገር የሚያከብር ሰው ወደ እግዚአብሔር ቤት ሲመጣ የህይወቱን ክፋይ ታስታውሳላችሁ። ያዕቆብ ይሄ ቦታ የእግዚአብሔር ቤት ነው ሲል ዘይቱን አፈሰሰ አይደል የሚለው። ዘይቱ እኮ ማዘርየው የሰጠችው ነው። ሰምታችኋል? ለክፉ ቀን ሊሆን ይችላል የተሰጠው። ልክ የእግዚአብሔር ህልውና ሲሰማችሁ ልዩ የአክብሮት የማይፈሰውን አንጡር ሀብታችሁን ህይወታችሁን የሚነካውን ነገር ፊቱ ትደፋላችሁ። ጩሁና አሜን በሉ ባካችሁ። አሌሉ አርለም እንዴ! እናትየው እኮ ለክፉ ቀን ሊሆን ምንም የለውም እኮ፣ ግን መሰላል ተዘርግቶ ሲወጡ ሲወርዱ ሲያ በእርግጥ ይሄ ቤት የእግዚአብሔር ቤት ነው። ለእግዚአብሔር ደግሞ አንጡር የሆነ የመጨረሻ የሆነ ነገር
ውድ የሆነ ነገር ነው የሚደፋው። ኢየሱስ ያድናል። አያተዝናንተ ትራፊውን አይደለም እምት ብዙ ሰው አክብሮት ስለሌለው ብሩን እንኳን ስንሰጥ አጨማደንኩ ነው የሚስቀው ልጅ አይታል አንድ ብር ላይ ያለው ጥርሱ ረክፎ እኮ ነው የሚገበው እዚ ዲያቆናት ጋር ወነቲም ኩንም ለምን ሰው ደስተኛ ነው ውስጣቸው ያክብሮት ልብ የለም ሲዘምሩ ያክብሮት ስለዚህ ምን ሰጠው መዝሙር አክብሮት አሜን ነው እምን ሰጠው ለልታ አክብሮት እምን ሰጠው ማንኛውም ወደ ሰራይት ግደ አባት ከሆንኩ መፈራቴ ወዴት አለ ክብሬስ አየ ክብርና መፈራት ጎን ለጎን ነው የሚሄዱ እንደፈለክ መሆናት ይችላል ማለት ነው መፈራት የሚታወቀው ለህልውና ውቅና ስሰጥ ነው ኢየሱስ ያድናል አንድ ሰው እግዚአብሔርን ፈራ የሚባለው እግዚአብሔር አለ ብሎ ሲያምን ነው ግልጽ ነው አባባሌ እግዚአብሔር ለምሳሌ አንድ ሌባ እዚህ ጋር ፖሊስ ቢኖር አይሰርቅም ለምሮም አይሰርቀው ለፖሊስ መኖር ውቅና ስለሰጠ ነው እግዚአብሔር መፍራት ማለት ባጭር ቃል ለእግዚአብሔር መገኘት ውቅና መስጠት ነው አሜን ነው ወይ አንድ ጴንጤ የፈለገውን ነገር ማድረግ ካልቻለ እዚህ ቦታ እግዚአብሔር የለም ብሎ ስላመነ ብቻ ነው እግዚአብሔር ፊት ምንም ነገር ማድረግ ስለማይችሉ ማለት ነው እግዚአብሔርን አከብራለሁ የሚል ሰው ህልውናው ፊት ይሄ ቦታ እግዚአብሔር አለ ብሎ በሚያምነው ማንኛውም ቦታ ለእግዚአብሔር አክብሮት የሚሆን እግዚአብሔር የሚጣላው ነገር ባለማድረግ የሚወደውን በማድረግ ይኖራል ጮክ ያለ አሜን ስለዚህ አውሬ ሟጨረው ከምንድን ነው ከታክሲ የተረፈው ከሱፐርማርኬት የተረፈው ከምናምን የተረፈው ትንንሹን ነገር አይደለም ለእግዚአብሔር መስጠው ህይወትን የሚነካ በነገራችን ላይ ትክክለኛ ጴንጤ ማለት ትክክል ገንዘብ የሚሰጥ ሰው ነው በእኔ እምነት ጴንጤ የሚለካው በመዝሙሩ ሳይሆን በገንዘቡ ነው እሺ ማለት ኢየሱስ ክርስቶስ ራሱ የሚቆመው መባ መሰብሰብ ያቃጋ ነው መባ ቃጋ ነው መዝሙር ጋር አይደለም የሚቆመው ብዙ ጊዜ ለም ባይብል ውስጥ ነው ኢየሱስም እንዴት እንደሚሰጡ ያይዘንድ መባ መሰብሰቢያው ጋር ቆሞ ነበር አሰጣጥህን ነው የሚያዩ ገብቷችኋል ሴትዮዋ ስትሰጥ ኢየሱስን ልቡን የነካችው ለምንድን ነው ካልከኝ አሰጣጧ ከትርፏ ስላይደለ ውድ የሆነውን ነገር ፍቅሯን በአክብሮት እግሩ ስር ከስክሳ ስላሳየችው ጮክ ያለ አሜን ስለዚህ ኢየሱስ ክርስቶስ በገንዘብ አይለካኝም የምትሉ በጣም ውሸት ነው ቻርቹስ ምን ይባል ስጡ ስጡ ያላችሁ ሰው አስቸገራችሁ እኛ ብለን ማናቀም ገና ነው ኢትዮጵያ ውስጥ ደግሞ መስጠት ማለት ተጀመረም ባይዘው ሰጣችሁ ማጠቁ ወነቲን ኩኑ መስጠት የሚባለው ገና አልገባንም በገና የመስጠት ዳሃ ማለት የት ነው የሚባለው እኔ ራሴ መመሰክረው ኢትዮጵያ መስጠት አናቀም ቀይ ብርቁ ነን ገባ ቀይ ስናይ ነው ምን ለምነው ገና የስ ማኒ ማኒ ቀይ ብርቁ ነን ገና መስጠት ኢየሱስ ክርስቶስ ትክክለኛ ጴንጤ እንዴት ነው የሚለካው ለሁለት ጌታ መገዛት አይቻልም ለገንዘብ አለመገዛት የሚታወቀው የመስጠት አቅም ትልቅ ሲሆን እግዚአብሔር አባቴ ነው ካልክ የመስጠት አቅም ትልቅ ነው ስለዚህ እኮ ነው አባት ከሆንኩ እንዴት ላለቃማ ታቀርበው መስዋዕት አመጣል እንዴት ለበላይ እንዴት ለጮኛም ማሰጠው ስጦታ ወደ እግዚአብሔር ቤት አመጣል ውዱንና ህይወትን የሚነካው ለዚህ እኮ ነው መጽሐፍ ቅዱስ ምን እንደሚለው እግዚአብሔር በደስታ የሚሰጡትን ይወዳል ይልና ከስር ዝቅ ብሎ በልግስና ሚል ጨምሮበታል ብዙ ጊዜ በደስታ ሚለው ነው ምን ሰብከውኛ በደስታ እንዴ ድሮስ ከ10 ብር 5 ሳንቲም ደስ አይለም እንዴ ከ100 ብር 5 ሳንቲም ደስ አይለም እንዴ መልሱ እንጂ በመዳንልም አይላችሁም ይላችኋል ይላል ምን ያስከፋል አሁን ከ10 ብር 5 ሳንቲም እንዲጠብ ለማድረግ ለማኝ ራሱ ምን አሉ ለጠፉ እኮ ለማኞች ከ25 ሳንቲም በታች ማንቀበል መሆኑን እናሳውቃለን አሉ ለምን በቃ ዋጋ የለውም 5 ሳንቲም ከወቅቱ ካለው የኑሮ ውድነት የተነሳ ብለው ነው የለጠፉት ገብቷቸዋል ግን ተመልከት ሪካሽ የሆነውን ነገር ወደ እግዚአብሔር ታመጣል አክብሮት እንዳለ የሚታወቀው እግዚአብሔር ህይወትን የሚነካ ነገር ስትደፋ ነው ያዕቆብ የደፋው ይኸውልህ ተመልከት ከእናቱ ቤት ሲወጣ ይዟት የወጣውን ዘይት ብቻ ነው ለክፉ ቀን ቁስል ብቆስልብ መድኃኒት የሆነች ነገር ምናምን ተሰጥተው ነው ህልውናው እንዳለ ሲሰማ ለነገ ብሎ አላሰበም ይሄ ቦታ የእግዚአብሔር ደጅ ነው ብሎ መባ መሰብሰብ ያጣ የለ ቴንኪው የሚለው የለ ካርኒ የሚሰጠው የለ ድንጋን ቆልል አረገና ደፋና ይሄ በርግጥ የእግዚአብሔር ቤት ነው አየህ ያለህን ነገር የመድፋት አቅም ካለህ ነው ያለህን ነገር የመዘመር አቅም ካለህ ከጥልቁ መዘመር ከቻልክ ከጥልቁ ማጨብጨብ ከቻልክ ከጥልቁ መስገድ ከቻልክ አንተ አባትን አክብራል መከበሩ የሚታወቀው ጥልቅ የሆነውን አንተነት ኃይልህን የሚፈልገውን ነገር ለእግዚአብሔር ስታመጣ ነው አይትርፍ ግዜ ስሰጥ አይደለም ከጊዜ አንጻር ራሱ አሁን ኢትዮጵያ ውስጥ ወነቴ ነው ማለት ኢትዮጵያ ውስጥ አሁን ጊዜ ማክበር እንደ ጾም ጸሎት ያስፈልጋል እሺ
ያስፈልጓል ወይስ አያስፈልጉም? አያስፈልጉ። ግዜ ማክበር ግን ጭንቅላታችን ውስጥ ችግር አለብን። የግዜ ችግር፣ የገንዘብ ችግር፣ የብዙ ችግር አለብን። ግን አባታችንን በፍጹም ልብ ስናከብር እኛ ጋር የሚተርፈን ነገር አይኖርም። ከዛ ኢየሱስ ሲያይ ቤት ምንም አልቀራትም ሴትዮዋ። ሌሎቹ ሲጥሉ ቤት የቀረ ነገር አለ ሲያይ፣ አንዳንዱ 1 ሚሊዮን ቤት፣ 8 ሚሊዮን እረበለው፣ እዚህ ጋር 100 ብር ሰው ፊት ያደርጋል። ቤት የቀረህን ያየዋል። አሁን የገባው አይደለም የሚታየው፣ ብራዘር ያስቀረኸው ነው። ኢየሱስ የሚደንቀው በገባው ሳይሆን ባስቀረኸው ነው። ሴትዮዋ ግን ምንም ቀሪ የለም። ቀሪ ኢምፒቲ ሴት ገቢ ያላትን ኢየሱስ አጨበጨበ። አየህ፣ እቺ ሴት ትዳሯን ሁሉ ሰጥታለች። የወደደ ሰው የሚተርፈው ትዳር የለው። ልክ ነኝ? ብዙዎቻችን ጭብጨባ እንቆጥባለን። እኔ እኮ ለማን ለአክስታችን ሰርግ እናስቀምጣ ዶን ጌታ ነው የሚያቆቁ ስናጨበጭብ እንትን ነው ጀንትልነት ይሁን አይገባኝም። ለሰራዊት ጌታ ለእግዚአብሔር ስታቀርቡ ወፍራሙን ፈረስት ላይን ነው አይደል የሚለው ዘፍጥረት ላይ። እንግዲህ እንግሊዘኛ አንዳንድ ወገኖች ሲነግሩኝ ፈረስት ላይን ላይ ያለውን ነው አቤል አንጥቶ ምን ማለት ነው አሞሌ የጠገበውን ገበያ ቢወጣ ከባድ ብር የሚያወጣውን ሐሙስ ገበያ ቢሄድ ሚሊዮነር የሚያደርገውን በግ እድሜውን ልኩን የመገበውን በግ ወፍራሙን መረጠና ወደ እግዚአብሔር አመጣው። እግዚአብሔርም በአቤልና በመስዋዕቱ ምን አለ? ተደሰተ። ኢየሱስ ያድናል። አንተ ቃይልስ ሲወጣ ዝም ብሎ ከበር ላይ ሲወጣ እዚ አንቺ ማነሽ ማነሽ ሽምብራውን አንቺ ዘን ሰብ ሰብ አርጉም ያልታሰበበት ግድ የለሽ ኬርለስ ገባ። ብዙ ሰው ወደ እግዚአብሔር ቤት ሲመጣ እኔ ሁሌ ቸርች እናገራለሁ፣ እቤት ነው መባችሁን አስባችሁ መምጣት ያለባችሁ። ጌታ ሆይ ምን ይዤ ልምጣ ምናምን ብላችሁ አክብሮት የሚታወቀው እንደዛ ነው። አለበለዚያ ዋጋ ላውጣ ያለህን እንዲህ ብለህ የአንዳንድ ሰው እጅ ብሏል። የኔ ጓደኛ አይን ያለው ይመስላል ብሏል። እዚህ ጫፍጫፉ አይን ያለው ነው የሚመስለው። ይገባና እንዴት እንደሚያወጣ መርምሩ። በኢየሱስ ክርስቶስ ስም አክብሮት ያለው ስጦታ ወደ እግዚአብሔር ደጅ ይመጣል። አማኝ አሜን ይበለኝ ዛሬ። አይደለም እንዴ? አክብሮት ያለው መዝሙር፣ አክብሮት ያለው ስጦታ፣ አክብሮት ያለው እልልታ፣ አክብሮት ያለው ሁሉ ነገር፣ አክብሮት ያለው እግዚአብሔር የዛ ጊዜ በረከቱን በእናንተ ላይ ያኖራል። ስለዚህ ቁን አባት ከሆንክ መፈራቴ ወዴት አለ? ክብሬስ ወዴት አለ? ሌላው ሶስተኛው ነገር የምናገረው ለአባታችሁ ከባድ ቅድሚያ መስጠት ወይም አባታችሁን በነገር ሁሉ ማስቀደም። ምን ማለት ነው? እግዚአብሔር ቢፈቅድ እንዲና እንዲያናደርጋለን ምንላቸው ነገሮች የሉ የሉም አሉ። ምን ችግር አለ? እጄ ደና ብለን አይደለም መንቀሳቀስ የምንችለው። እኛ ባለመብት አይደለንም። የነገ ጌታ የዘላለም ጌታ በእያንዳንዱ ጉዳይ እንዲፈርድልን እንዲፈቅድልን ቅድሚያ መስጠት። በነገራችን ላይ የእግዚአብሔር የፍቃድ ልጅ ስትሆኑና የችሎታው ልጅ ስትሆኑ ይለያያል። ገብቶቻል? ሩቅ ያሉ ኃይሉን ወቁ ነው የሚለው። ከእግዚአብሔር በጣም የራቀ ሰው ምንም ፕሮብሌም የለም፣ ኃይል ይሰጠዋል። ገብቷል? ኃይል ማወቅ ግን ፍቃድ ማወቅ አይደለም። እኔ እኮ ጌታ የሚያኖረኝ በኃይሉ ነው በታምራቱ ነው ምናምን ሊል ይችላል። አንድ ሰው የራቀ ሰው ነው ኃይሉን የሚለማመደው። የተጠጋ እግዚአብሔር ኃይል የሚለማመድ ትውልድ አይፈልግም። ታምራት ብቻ የሚለማመድ አይፈልግ። አደራረግንና ፍቃድን የሚያውቅ ፍቃዱን ጠጋ ላሉት ያሳውቃል፣ ኃይሉን ደግሞ ለራቁ። ምን ማለት ነው? ይኸውላችሁ ትችላለህ፣ መና ታበላለህ ትችላለህ ስጋ ታበላለህ ብሎ ሰውየው መናውን ወደ ስጋ ቀይሮ መብላት ይችላል። ግልጽ ነው አባባሌ? ይሄ ኃይል ነው። ግን መናውን ወደ ስጋ ስታስቀይር ፈቅደህ ነው የምትቀይርልኝ ወይስ ተናደህ ነው የምትቀይረው? እግዚአብሔር በንዴት የሰጣቸው እግዚአብሔር ሰዎች ስላበሳጩት የሰጣቸው ብዙ ስጦታዎች አሉ። እነዛ ስጦታዎች ሁል ጊዜ ጴንጤውን ያስጨንቁታል። ለምን? የፍቃድ ውጤቶች አይደሉም፣ የኃይል ውጤቶች ናቸው። አየህ፣ በኃይሉ ቤት ልትሰራ ትችላለህ፣ በኃይሉ መኪና ትገዛለህ፣ በኃይሉ ታገባለህ። በፍቃዱ ግን የፍቃዱ ልጅ ለመሆን ስትሰጥ ቤቱንም ልትከለከል ትችላለህ። ፍቃዱ አንዳንዴ ይመራል አይደለም? ይሄ ነገር ይሄን ጽዋ መጠጣት አልፈልግም ይመራል። አባት ሆይ ፍቃድ ከሆነ ከኔ ለፍ ሲለው ኖ ፍቃድ አይደለም ጠጣው ሲለው ጠጣው። ፍቃዱ አንዳንዴ ይመራል፣ በፍጻሜው ግን ደስታ አለው። ጩና አሜን በሉ ባካችሁ። ምን ማለት ነው? ለእግዚአብሔር ፍቃድ ራስን መስጠት። እግዚአብሔር የችሎታውን ልጆች አይፈልግም። አንደርስታንድ? በችሎታው ዳቦ መብላት ትችላለህ። አሁን ትችላለህ የሚለው ኬጂ ነው። ገብቶቻል? የመንፈሳዊ ዓለም ኬጂ ትችላለህ ነው። ኤልሻዳይ ትሞላዋለህ። ምንም
ይሰጣዋል ገብታ ግን ጌታ ሆይ ይሄን ነገር ፍቃድ ነው ፍቃዱ የገባቸው ሰዎች ግን መኪናው አጠገባቸው መጥቶ ፈቅደ ነው ወይስ እንዴት ነው ይላሉ ገብቶቻል ስለዚህ አናደው ያገቡ ብዙ ሰዎች አሉ እስራኤል በሙሉ አሁን ስጋ የተሰጣቸው ፈቅዶ ነው ተናዶ ነው ተናዶ ነው ንጉስ የሰጣቸው ፈቅዶ ነው ተናዶ ነው ደረተ ሰፊ እንዴ የሰው ሀገር ደረቱ ስንት ሳንቃ የሚያክል ንጉስ አለ እኛ የለንም ይሰጣን ይሰጣን ንድድ ሲል አመጣና ደረተ ሰፊ ቆጭ የፈለከውን ደረት ስፋት የፈለከውን ልታገኝ ትችላለህ ትከሻ ስፋት የፈለከውን ቁመት የፈለክሽው ሰውየው እንደምትውል ይሰጥሽ ይችላል ግን በኋላ ላይ የሰጠኝ ትዳር ምን አልሰጠሽም ተናዶ ነው የሰጠሽ አበሳይተሽው ነው ገብቶቻል ሁሉ ጊዜ የምለው ነገር አለ አንዳንድ ለማኛ የማይለቃችሁ ለማኛ አልገጠማችሁ እግዚአብሔር ይስጥልኝ አይሄድም አይቷል እግዚአብሔር ብዙዎቻችን አንለቀውም እግዚአብሔርን ገባ አረ ሲስተር ታገሽ እኔ ቀስ ብዬ እየሰራው ያንቺ ባል ይደርሳል ግድልም ይደረተ ሰፊና ቁመትረጭ ምን እሱናት ምንም በኋላ ምን አላችሁ ያስገብራችኋል ያሰቃያችኋል ከዛ እየቸገረ ለምን ስለ ንጉሱ ታለቅሳለ ከዛ ምን አለ እግዚአብሔር አክብረውኝ አይደለም የናቁት እኔን ነው አየ ንቆ መቀበል ይቻላል አክብሮት በሌለው መንፈስ ስጦታ መቀበል ይችላል ተጸልዮ የመጣ መልሶ ሁሉ ፍቃዱ አይደለም ንዴቱም ሊሆን ይችላል የንዴት እንጀራ አለ የንዴት እንጀራ ያንቃል የንዴት ስጋ ያንቃል እየበሉ ከሱ ነው የሚለው አላስቀደሙትም እየበሉ ከሱ ርቧቸው ይወፈሩ ሲበሉ ከሱ ድሮ ሳትበላ የነበረ ሰላም ሳትበላ የነበረ ጤንነት ወጥቶ እየበላ በጣጣው ምን ይጠቅማል ጭራሽ ስታገኘው መቅኖቤ ስትሆን ብቻን ማውራ ስትጀምር ይያልክ ስታወራ አንዳንድ ቤት ይገመ ምን ሆነ ነው ብቻን ማውራ ስን ሆነ ነው እየጸለይኩ ነው ይለኛል እንዴ ተጸለለ ያለ እንዴ ወንድሜ እንዴ እኔንም ያሰናክላል እንኳን ነው እንዴ አንተ ጸሎት አጸልይ ቤት ጸልይ እ እንዴ ያለ አይደል ለምን ለምን ዶር ታከለ ስትረስ ይሉታል ስትረስ በአማርኛ መትረየስ አናቱ ሲቶት ትግርግር ያረጋበት በቃ አለም እንዴ ለዚህ ቆና እግዚአብሔር ከሌለበት ጮማ እግዚአብሔር ያለበት ጎመን ይበልጣል ሃሌሉያ አሁን ይወል የጉዳዩ ጎመንና ስጋ መሆን አይደለም በጉዳዩ ተደስቶ እግዚአብሔር የተገኘበት ነገር በሙሉ ይጣፍጣል የኛ ጣም የኛ ለዛ ያለው የኛ ደስታ ያለው የሱ መገኘት ውስጥ ነው አገር ስጋ ተቆልሎል እሱ ስጋ ሰጥቶ ቢቀር ምንድነው ጥቅሙ እሱ መኪና ሰጥቶ ካለለ ምንድነው ጥቅሙ ተናዶ ሰጥቶ ከቀረ ብዙ ሰው እግዚአብሔር ተናዶ ሰጥቷቸው ቀርቷል አንድ ጊዜ ተዚላቸዋል ያናዱታል እግዚአብሔርን አያከብሩትም ከመስዋዕቱ ይበላሉ አፍኒን ፊናስ የሚባሉ የኤሊ ዘመን ልጆች ሁሉን ይበላሉ ጦርነት ሲሄዱ ደግሞ ታቦት ይዘው ይሄዳሉ ሃሌሉያ አለማፈራጭ መጀመሪያ በጦርነት ሲመቱ ምን አሉ? አይ እሱ እኮ በታቦት አይጨክንም። ታቦት ሰጥቶ ራሱ ይቀራል ከፈለገ። ታቦት ምንድነው? ይቀራል። ታቦቱ እኮ ድሎን። ከነ ታቦቱ ተሸነፉ። በኋላ ላይ ግን ታቦቱ ብቻውን አሸነፉ መጣ። ሰምታችኋል? እግዚአብሔር በመዝሙር አይጨክንም፣ እግዚአብሔር በልሳን አይጨክንም። ጸጋ ሰጥቶ ይቀራል። ከባድ ልሳን ያወራ ላይኖር ይችላል እሱ። ለሰው ፋውስ ፕሮግራም አድርገ አንተ ግን ችግሩስ ልትሆን ትችላል። ወሳኙ ወዳጄ እሱ ፈቅዶ እሱ ወዶ እሱ ደስ ብሎት አልፎ ሲሰራብ ሳይሆን ኖሮ ሲሰራብ ነው ወሳኝ። ጮና አሜን በል ሃሌሉያ። እና እሱን ስታስቀድመው ያላንተ አወጣም ስትለው ያላንተ ባዶ ነኝ ስትለው ያላንተ አምርብኝም ስትለው እግዚአብሔር በመንፈሱ በፊት ያልፋል። ሶስት ሰው አሜን አለ ሃሌሉያ። ያለ እግዚአብሔር ድሆች ነን። ያለ እሱ ፍቃድ አንንቀሳቀስም። አየ ሰው እንደበላው አንበላም። ሰው እንደተዳረው አንዳርም። እኛ ልዩ ፕሪንሲፕል ተሰጥቶናል። ሃሌሉያ ደስ ይበላል። ስለዚህ ቅሽቅሽ ይያላችሁ። አየ ዘሎ ጥልቅ መውጫው ጭንቅ እንዳይሆን ፓስተር እየጸልዩልኝ የሆነ ነገር ውስጥ ገብቻለሁ ይሉናል። እኛ የታወቅን ቤት እንደገባችሁ በዛ በገባችሁበት ነው መውጣት ያለባችሁ። አንደርስታንድ እኛ አናቅም። ሳትነግሩን ትገባላችሁ። ልትወጡ ስትሉ ታማክራላችሁ። እንዴት እናስወጣችሁ? መግቢያው በጣም ሰፊ ነው። ብዙ እንዴ እግዚአብሔርን ያስቀደመ ግን ይከብራል። እንዴ ነግራችሁ የለ እንዴ የገጠር ልጅ አንድ ጊዜ ቡና ቁርስ ሲያዘግኑ ምን አላሉ? የገጠሩ ልጅ ሁሉም እየዘገነ ጩጮቹ እየዘገኑ ሲወጡ ልጁ ጋር ሲደርስ አባቴ ዝገንልኛል።
ለምን ድሮ ተቀለ የፋዘሩ እጅ ገበሬ ነው ግብዳ ነው ፋዘር ይዝገንልኛል ከዛ ፋዘሩ አምፕሻ አርጎ ሰጠው እነዛ ወዲያው ቀመው ጨረሱ ይሄ ግን አባቱን ስላስቀደመ ያባቱን እጅ ስላስቀደመ ባዚ ባዚ ኢየሱስ ጌታ ነው ወንድሜ ትዳር ሲገኝ ዘለሽ እን እንት ሲቀጫኛ እን ከዛ እን ታረገ ወዲያ ሲያል እንደዛ አይደለም ስታካፊ መኖር ከፈለግሽ ስታካፍል መኖር ከፈለግ ያባተ እጅ ሰፊና ትልቅ ነው ለተውልድ የሚታርፍ ነገር ባባተ እጅ ውስጥ አለ እኔ አልዘግንም እኔ አልወስድም እኔ አልቀድምም የኔ አባት ያንተ እጅ ይሻላል እስጪውና አሜን አባቱ አባታቹ ይዝገንላችሁ ዛሬ ቀደም አንተ በትዳር ቀደም በአገልግሎት ቀደም በኑሮ ቀደም በትዳር ቀደም በዘመን ቀደም እግዚአብሔር የቀደመለት ሰው አይዋረድም እድሜውን ይጨርሰዋል ዘመኑን ሳይዋረድ ይዘልቀዋል በቃ ይቀደም ሲንገሊ ታንቀሽቀሽን ዘግነን ለማኝ ሆነን አልገባ ለዚህ ቆኖ ሎጥም ይባለው ሲያ ዮርዳኑ ለምለመች ይደርቃል ሎጥም ወደ ዮርዳኖስ አየ አብርሃም ደግሞ አየለት ያየሆን ሳይሆን የታየልህ በሎጥና በአብርሃም መካከለ ያለው ዲፈረንስ አንድ ነው ሎጥ ያየውን አብርሃም የታየለት ይውላችሁ ደግሞ እግዚአብሔር ከወደዳችሁ አይን ይቅጠምላችሁ እነቴን ምለው በጣም ትልቁ ዋጋ ያለው ማየት እንደሆነ ታቃላችሁ በመድር ላይ ማየት ነው በቃ በፈረንጆቹና በእኛ መካከለ ያለው ለውጥ ማየት ነው እኛ እናይ እነሱ ያሉ እኛ ሾርት ሳይት እነሱ ሎንግድ ሆነት እኛ ሁሌ ምን ነው ዘወበላች ዘው ቀረች እነሱ ደግሞ ለትውልድ ለሚቀጥለው ትውልድ ምን ይበላል ኢትዮጵያ ያስባል እንዴ ያስብም ባህር ዛፍ አይደል እንዴ እነቴን እኮ ባህር ዛፍ አይታል እሱ ርቆ ምንም አሁን መንግስት ራሱ እኮ ገጠር ውስጥ ጤፍ አካባቢ ማሳ ይጥፋ ተብሏል እኮ ባህር ዛፍ ለምን ሰሩን ሳዶ እስተመለሉን ሁላው ላንድ ሎንድ ነው ያስተር የባህር ዛፍ መንፈስ አለ ኢትዮጵያ ውስጥ ገባ ስሩ ሰዶ ሁሉ ነው ሱማብላት በቃ ሱማዴ ክንቱኑን መብላት እግዚአብሔር ይገልብጡ ይሁንና አሜን አንድ ጊዜ አንዱ ምን አለ ትልቅ ማሽን መስራ ቤት ውስጥ ተበላሽ ተቆሉ ማሽኑ ትልቅ ነው መጣና ምንም አቆማልቆ ምን ከዛ በኋላ የሆነች ነገር ነው ሰውየው መጣና በመዶሻ ነው ግው ሲያርገው ማሽኑ መስራት ጀመረ ከዛ ስንት ልክፈል ሲለው $100 አረ እባክህ ግው ስላረክ ግው ኖ ኖ ኖ ለግው $10 ላየሁበት 90 ግው አይደለም ወሰኝ ግው እኮ ያልሆነ ቦታ ግው አርከ ሌላ ብልሽ ታመጣለ ገባ ኢትዮጵያ ውስጥ አይተቀላል ነገር ስሰራይ አሁን እንዲቀጠለና ይሄን ያለስክ እንዲያርገ ይሏል እንዲሚለውን ማየት ነው በእኛ ሁሌ ለግው ነው ከፈተኛ ስፍራ ያለ ሲቀጠል ሲያደርገው ምና መጀመር ብልሽቱን ራሱ ማየት ይላል ሆስፒታል ሄዳችሁ መመርመር አይደለም ወሰኙ የበሽታው መገኘት ነው ወሰኙ እንደ በቆሎ አገለብጣዋችሁ ምንም የለባችሁ ማይሏችሁ ዙርስቲ ተንፈስስቲ አክሳስቲ ምናም ብሏችሁ ነፃ ነው ይሏል የምንም ትልቅ ዋጋ ያለው ማየት ነው ወዳጆቼ ካያችሁ አይቀር እግዚአብሔር ያየው እሱ ያየው እሱ የፈቀደው ሎጥ ግን ለምለም ሳይሚደርቅ አይመስለውም ይውላችሁ ይሄ ለምለም የሚመስል በሙሉ ይደርቃል እማያልፍ የሚመስል በሙሉ ያልፋል አንደርስታንድ አንድ ነገር ግን አያልፍም የእግዚአብሔርን ፍቃድ የሚያደርግ ሰው አይደለም ፍቃዱ ግን ለዘላለም ነው በሰው ልብ ውስጥ ብዙ ሐሳብ አለ የሱ ሐሳብ ግን ይጸናል ስለዚህ ጽኑን ሐሳብ ፈልጉ አሸናፊውን ሐሳብ ወራሹን ሐሳብ ገዢውን ሐሳብ በቃ የኔ የሚቀር የከለም የሚቀር ያንተ ሐሳብ ግን ይጸናል ኢየሱስ ያድናል የማጨረሻው ከአባታችሁ ጋር በፍቅር እንድትኖሩ የሚያደርጋችሁ ጊዜን ከሱ ጋር ማሳለፍ በጣም ጥሩ ጊዜ የፍቅር ጊዜ የባይብል ስተዲ ጊዜ የመጽሐፍ ቅዱስ ጥናት ጊዜ እንዴ አይነትን ስታሳልፉ በጣም እግዚአብሔር ለእናንተ ቅርብ ነው እሺ ባይብል ስተዲ እንብ ያለ ላይፍ ስተዲ ገጥመዋል አልሰማችሁም ያልኩትን ብዙ ሰው ባይብል ስተዲ ሲባል እሺ አይልም በኋላ ላይፍ ስተዲ ሲገጥሞ ጸልዩልኝ ይላል በባይብል ስተዲ ብትመጣ ላይፍ ስተዲ አይትገጥም ሆም ሴል ላይ ተገኝተ ቆጭ ብለ ብታጠና ትገላገላለህ አሜን ነው እሺ
ማይሆን ነገር ተናገርኩ እ አባባ ከዳሞ እንዳሉ ይሄ ትውልድ በታጠበበት የማይሰጣ ነው ብለዋል። በጣም ተንቀሳቃሽ ስለሆነ የረጋ እና ከእግዚአብሔር የሚማር ቆጭ ያለ መንፈስ የለንም። አሁን እዚ ምን ሆዱን ሲበርደው ሙሉ ወንጌል ይሄዳል። ጀርባውን ሲበርደው ኢሚዲየትሊ መካነ ኢየሱስ ይሄዳል። ጎኑን ሲበርደው ቃለ ሕይወት፣ ግራ ጎኑን ጎስፕል። በቃ ከዛ እኔ ይሄን ህዝብ ብዙ ቦታ አይቼዋለሁ። እያንዳንድ አላያችሁ? ጌታ ምስክሪ አይቻችኋል። ላስነሳችሁ ይችላል። አንዳንዶቻችሁ ወደ አምስት ቦታ ያያችሁ አላችሁ። ወጣጃ መልቀቂያ እንኳን ሳትወስዱ የምትንቀሳቀሱ ናችሁ በአብዛኞቻችሁ። ለምን እንደሆነ ታውቃላችሁ? የመመዝገብ ሱስ አለብን። ድሮ በደርግ ጊዜ ዝም ብለን ስለምንመዘገብ እሱ ነገር አለቀቀንም። አሁንም መመዝገብ ነው። ጎስፕል ትመዘገባለህ፣ እዚህ ሳትለቅ መካነ ኢየሱስ ትመዘገባለህ፣ እዛ ሳትለቅ አለ ስምንት ቦታ የተመዘገባችሁ አላችሁ። ለጌታ ክብር ተነሱ ብለህ እዚህ ውስጥ አው እውነቴን ነው። የመመዝገብ ሱስ ያለባችሁ በመድኃኒዓለም ነው የሚይዛችሁ። እውነቴን ነው የምላችሁ። እቁብ ዝም ብላችሁ እድር እየፈለጋችሁ ተመዝገቡ እንጂ የእግዚአብሔር ቤቱ ዝም ብሎ መዝገብ አታበላሹ። አሜን ነው። በመንቀሳቀስ ውስጥ እረፍት ያለ ይመስላችኋል? ምን አለ የእግዚአብሔር ቃል ሲለኝ፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ልንገራችሁ፣ በጣም በመሮጥ በመሯሯጥ ድነት የለም፣ በመረጋጋት በረከት አለ። የት ነው በረከቱ ያለው? አንዳንድ ሰው ውስጡ ሰላም ሲያጣ ጎስፕል ይመጣና ኢሚዲየትሊ ሰላም ሲያጣ ደግሞ ቃለ ሕይወት ኢሚዲየትሊ ደግሞ እንደዚህ። እንዴ ይሄ እህቴ በጣም አደገኛ። መጨረሻ ላይ ያንቺ ድል መቀወስ ነው። ለምን እዚህ የሚሰበከው ሌላ ትይዣለሽ። ከዛ ነገ ላይ አንዱ ላይ እንኳን ተረጋግተሽ የመጸለይ ድል የመስማት ድል የለሽም። ገባ? ጊዜን በተረጋጋ ሁኔታ ምን አለ ጌታ። በቃ ይበቃል እኮ ይሄ አንቺ ለሶስት ዓመት አይበቃም? አሁን ዛሬ የሰበኩት አይበቃም? ይበቃል። እስቲ እረጋ ብለን እውነቴን ብለው ጥቅሱን ማንበብ እቤት ቁጭ ብለን ረፍ ብለን ተረጋግተን ቀስ ያለች መዝሙር ከፍተን የጥሞና ጊዜ መኖር አለበት። እኛ እኮ ብን እዚህ አንዳንድ ጊዜ አስኮ ያየሁትን ኮተቤ እንደማገኝ ታውቃላችሁ። እኔ በምን እንደምትመጡ ራሱ እግዚአብሔር ነው የሚያቆቆ። እናንተ አንደኛ ወጪ ይበዛል፣ ታክሲ እንደምታውቁት ጨምሯል። እኔ ስለምታዛዝኑኝ ነው ይህን ነገር የምናገረው። እውነቴን ነው የምለው። ደግሞ አንድ ሰፈር ውስጥ የሆነ ህብረት ካለ እዛም አገኛቸዋለሁ። ወይ ጉድ ሰዋለሁ። ይመስገን አሜን ይላሉ። አሁንም ግን ሰዎቹ ላይ ምንም ለውጥ አለ ወይ? የእውቀት ለውጥ የለ ወይ? የአስተሳሰብ ለውጥ የለ? ዝም ብሎ ረባጃ ረባረባኝ ብቻ ነው ገብቶች። ስለዚህ ምንድን ነው የሚጠበቀው ከኛ? ረጋ ብሎ ከክርስቶስ ጋር ጊዜ ማለት። እሱ የልብ ያጫውታል። አሜን በሉ። ትልቁ ነገር ያለው ከእሱ ጋር ስታወሩ ነው። ጸሎት ይባላል። ጸሎት ማለት የሆድ ነግሮ የሆድ መስማት ነው። ፊኒሽድ የሆዳችሁን ትነግሩታላችሁ፣ የሆዱን ይነግራችኋል። እሱ እኮ አሁን የተቸገረው ነግረው የሚሄዱ ብቻ ሆኑበት። ጌታው የእንትናን ትር ከዛ ፕሮግራም አለኝ መጣው ሮብል ሐሙስል በቃ። ቀስ ብላችሁ ደግሞ ከሱ መስማት። የሚሰማው ሰው ይረጋጋል። ይኸውላችሁ ከነገ ስጋት መትረፊያ መንገዱ በየጾለት ቤት መሮጥ ነው አይልም። ከነገው ስጋት መትረፊያ መንገዱ እኔን መስማት ነው። አለቀ። በጎቼ ድምፄን ይሰማሉ፣ ከሌላው ይሸሻሉ። እኔን ከሰሙ ደግሞ ይከተላሉ፣ ያርፋሉ፣ ለምለም መስክ ያገኛሉ፣ ይረጋጋሉ። አሜን ነው። አታ ድንጉጥ ጴንጤ ብቻ ነው አሁን ያለው ኢትዮጵያ ውስጥ ያለው በሙሉ ጴንጤ። ትክክለኛም አይደለም፣ ድንጉጥ ነው። ኮሽ ሲል ስም ካልሲ ሲያ እስክም ውሃ ይዞ የሚደፉ ላይ ገጥሞኛል። በኢየሱስ የሆነ ካልሲ ዩኤስኤ ካልሲ ይዘው ከብቶቻል። አንዳንድ መሐረቦች ግቢያችሁ ሲመጡ ንፋስ አንጥቷቸው ሊሆን ይችላል። እውነቴን ነው የምለው። አንዳንድ አይጦች መርዝ ሌላ ግቢ በልተው እናንተ ግቢ መጥተው ሊሞቱ ይችላሉ። ያዞራል መርዙ። የጭንቀት ይወት ቴረር የምናውራው ስለ ለምን ድረስ ይባል ቃል የለም። ቃሉን ብታነብ ምን ይልሻል? ሟርት በእስራኤል ላይ ድግምት በአንቺ ላይ የለም። በቃ የሆነ ያረጋ ቃሉ ይፈነዳል ውስጥሽ። አየ በልዑል መጠጊያ የሚኖር ይላል። አሁን እኛ ምንም ቃል ስለሌለ ምን ያቀብለን መንፈስ ቅዱስ? ወዳችን ባዶ ነው። አየ አንዳንድ ጊዜ በሆነ ህመም ምክንያት ወደ ላይ ብሏችሁ ያውቃል። ወዳችሁስ ምግብ ከሌለ ብቻ ነው የምትሉት። በቃ ምንም የለም። ልክ እንደዚሁ መንፈስ ቅዱስ ቃሉን ስትሞሉ ያንን ነው የሚሰጣችሁ። ልክ ያ ቃል ደግሞ ሴፍ ይሆናል። ታወጡና ቷ ቶ
ቷ ቷ ቷ ታረጋለህ። አያ ይሄ ደግሞ ጊዜን በማሳለፍ ጊዜን መታሳልፈው በመንደ ነው፣ በጸሎት በቃል ጥናት አያ በትምርታዊ ነገሮች ላይ በመገኘት። እኔ በጣም ትኩረት መሰጠው እነት ነው፣ ከፋውስ ይልቅ ትምርት ነው መሰጠው። መመክረውም አበረታታውም ለመሰለ እያንዳንዱ ስብከት እናንተ ወደ ላይ ሊያወጣ ይችላል። ትምርት እዛው ነው የሚያስቀራችሁ። ስብከት ቴርሞሜትር ነው። ቴርሞሜትር አይታል ብብት ስር ስትገባ ቁሪን ሲወጣ ቁሪን ቁሪን እንደዚህ ነው አይደል እንዴ? ለዚህ እኮ ነው በጣም ስትሰበኩ ተማሙቃችሁ ራባሽ አጋራባት ረር ትሉና ውጪ በር ላይ ስትደርሱ ቁሪን ብላችኋል። ቁመታችሁ የድሮ ነው። በድሮ ትምህርት ግን ቴርሞስታት ነው። ዩ ኖ ቴርሞስታት። ቴርሞስታት ማለት ደግሞ የነገሩን ሙቀትና ቅዝቃዜ ጠብቆ በረዶ ውስጥ እንኳን ብትሄድ የሞተሩ ሙቀት እንደተጠበቀ ውጫዊን ተጽዕኖ ያሸንፋል። አያ ልክ አይደለም እንዴ? በጣም ሙቅ የሆነ ቦታ ስትሄድ ሞተርህ በጣም እንዳይሞቅ ቴርሞስታቱ ቅዝቃዜውን ይጠብቃል። ከውጭ ተጽዕኖ ውጭ ይሆናል። ቴርሞሜትር ደግሞ በውጭ ልክ ስብከት አይዞህ ትበራለህ ምናምን ስትሞቅ ትሞቃለህ እኮ። ግን ያ ነገር እንዴት ነው እዛ የምትቀረው የሚለውን የሚያቀብልህ ትምህርት ነው። በባይብል ስተዲ ውስጥ ስታሳልፍ ነው። በትምህርት ውስጥ ስታሳልፍ ነው። ስሞል ግሩፕ ውስጥ ስትገኝ ነው። አሁን የብዙ ሰው ህይወቱ አይገኝም። በመሰረቱም አባልነት የለውም ቸርችም በአብዛኛው ተጠያቂነትም ጠያቂነትም ስለሌለው እንደፈለገ በነፃነት ዲሞክራሲ ገብቷችሁ እያልኩ ያለሁት እግዚአብሔር ለዲሞክራሲ አልጠራንም፣ ቴዎክራሲ ነው። ኦኬ ምን አግብቶኝ ነው እዚህ ውስጥ የገባሁት? አጭር ቃል መጸለይ፣ ጊዜ ማሳለፍ፣ ከእግዚአብሔር ጋር ማውራት በረከት አለው። አሜን ነው። በጣም እግዚአብሔርን ለመረዳት የፈለገ ሰው ዛሬ ባይገባችሁ ነገ ይገባችኋል። ባለፈው እኮ ነግሬያችኋል። አንዳንድ የእግዚአብሔር ነገሮች ቶሎ አይገቡ ነው። ለምሳሌ መጽሐፍ ቅዱስ ስታነቡ ብዥ ሊልባችሁ ይችላል። እያነበብ ይላል ነግሬያችኋል። ባለፈው አንዳንድ ጊዜ ቴሌቪዥን ፕሮግራማችሁ ሲቃወስ ዲሹ ሲቃወስ ይላል። የዛሬው ፕሮግራም እሽ ነው አይባልም። በስማም የዛሬው ኢቲቪ እሽ ነው ብላችሁ ትዘጋላችሁ። አዘጉም፣ ትጎረጉራላችሁ፣ ትጎረጉራላችሁ፣ ትጎረጉራላችሁ። ከዛ መጨረሻ ላይ ብቅ ይላሉ አይደለም እንዴ? የእግዚአብሔር ሰዎችም ከሆነ ይመጣ ፕሬዝ ጋድ ብለው ይጀምራሉ። አለበለዚያ ቻናሉን መጎርጎር ካልቻል በስተቀረ መገናኘት እንጂ በአንድ ጊዜ እኛ እንበረከክና በአምስት ደቂቃ ነው ሀይ በቃ ሀይ ባይ የሚባል ጸሎት አለ። ሀይ ጌታ ባይ ጌታ። በእንዲህ አይነት ጊዜ ማሳለፍ ውስጥ የእግዚአብሔር በረከት አይመጣም። ስለዚህ አጥብቆ ጸሎት የሚባል አለ መጽሐፍ ቅዱስ ውስጥ። አሜን ነው። አጥብቆ ጸሎት ጴጥሮስ በታሰረ ጊዜ በቤተ ክርስቲያን አጥብቆ ጸሎት ይደር። አጥብቆ ጸሎት ጾምን ይጨምራል። አጥብቆ ጸሎት እንባን ይጨምራል። አጥብቆ ረጹ እንዲህ ብሎ ከእግዚአብሔር ጋር መነጋገርን። ሃሌሉያ። አንዳንድ ሰው እኔ ጊዜ የለኝም ስራዬ እንትን ነው ይላችሁ። ልንገራችሁ የትብ ጸሎት ማለት 24 ሰዓት ይቻላል። እየሄዳችሁ መኪና ውስጥም በልባችሁ ብትፈልጉ ማውራት ነው ይገባዋል እሱ። አሜን ነው። ሽንኩርት እየከተፋችሁ ጠላቴን እንዲከተፈው ኢየሱስ ጌታ ነው ስማ ይባረክ እንደው ይከተፍ ሽሮ ስንታ ተከተኩ እንዲህ ደሞ ይንታክታክ ይላል። ዲያብሎስን ማን ተከተክ ትችላለ አይደለም እንዴ? ያችሁሉም ትችላለ። እንጀራ ስጋግሩ የዕለት እንጀራዬን አስፋው ምናምን እያልሽ አትጸልይም? አንቺ እያንጎራጎርሽ ግን አይ እኔ ነገር ያ ሙሾ ከምታወርጂ እውነት ነው። እንጀራዬን አስፋው፣ ምድሬን ባርክ፣ ኢየሱስ ጌታ ነው። በቃ ጸሎት ማለት ግዴታ ተንበርክኮ 24 ሰዓት እንግሊዘኛው 24 አወር ይቻላል። እሺ ሶስት ሰው ነው አሜን ያለኝ። ስለዚህ በእያንዳንዱ ነገር ከእግዚአብሔር ጋር ጊዜን አጥብቀን ባሳለፍን ጊዜ የእግዚአብሔር በረከት ወደ ቤታችሁ ይመጣል፣ ድምፁ ይመጣል። እግዚአብሔር ሲመጣ ብዙዎቻችን ስለማያገኘን ነው። በስፍራ ላይ ዳዊት እንዳለ ቆይቼ እግዚአብሔር እንደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ከረግረግ ጭቃ አወጣኝ፣ በድንጋዮች ላይ አስኬደ፣ አዲስ ዝማሬ ባፌ ጨመረ፣ ብዙዎች ያሉ ይፈራሉ። ለምን ቆይቼ? ተንቀሽቅሼ አይደለም ቆይቼ። ታውቃላችሁ ኢየሱስ ክርስቶስ አንዴ መጣና አጋንንቱን አልወጣ ሲላቸው ምን አላቸው? ይሄ ወገን በጾም ጸሎት ካልሆነ በስተቀር አይወጣም አላቸውና ራሱ ግን ወዲያው ውጣ ሲለው ወጣ። ለምን? እሱ ኦልሬዲ ላይፉ ጾም ጸሎት ውስጥ ነበር ማለት ነው። አሜን አትሉ? እሱ ኦልሬዲ ጾም ጸሎት ውስጥ ነው። ለእነሱ ግን ምን አላቸው? ይሄ ወገን በጾም ጸሎት። ስለዚህ ኢየሱስ ሁሌ ላይፉ እዛ ውስጥ ነው ማለት ነው። ሁሌ እግዚአብሔር አምላክ ወደ እንዲህ አይነት ህይወት ይጨምረን። ጩሁና አሜን። ስለዚህ እንደዚህ አይነት አራቱን ነገሮች ከእሱ ጋር ጊዜ ማሳለፍ ስንችል፣ መወደዳችን ሲገባን፣ የወደደንን ማክበር ስንችል፣ አሜን፣ እነዚህ ነገሮች ህይወታችን ስንለማመዳቸው እግዚአብሔር አምላክ ጋር በፍቅር መኖር ይቻላል። እግዚአብሔር ደግ ነው። አጨብጭቡና አሜን በሉ።
የእምነት ጸሎት ጸልያለሁ ዛሬ ለብዙዎች የተወሰደ የጠላት ከህይወታችን ያጠፋብን ጊዜያችንን የበላብን ሰዎች ዛሬ በጌታ በኢየሱስ ይመለስልናል። አሜን። የመንቀጭቀጭ ጉልበት ይሰበራል። አሜን። መንከራተት አሜን በሉ እስቲ አንዴ። ብኩንነት በጌታ በኢየሱስም ይመታል። አሜን። ያላችሁ አንዳንድ ጊዜ በረከት ማለት የሚመስለን ገንዘብ ማግኘት ብቻ ይመስላል። ጊዜ ራሱ በአግባብ መጠቀም በረከት። አንዳንድ ቀን እኔ ቆጨኛል እነቴን ምን እንደሰራው ሳይገባኝ ህሊናዬን የሚጸጽተኝ ቀን አለ። ዝም ብዬ ምንም ሳይገባኝ የመሸብኝ ቀኖች አሉ። ይቆጨኛል ማታ ማታ። ስለዚህ እንደዚህ እንዳይሆንብን ጠላት ጊዜያችንን እንዳይበላ ከኢየሱስ ክርስቶስ ጋር የምናሳልፍበት ጊዜ እንዲበዛ ቀንም ፊትም ፊቱን የምንፈልግ እንድንሆን አሜን ነው። ስለዚህ እግዚአብሔር በዚህ ባርኮት ይሞላናል። የምታምኑ እጆቻችሁን ከፍ አድርጉና ጩሁና አሜን በሉ። ሃሌሉያ። እንጸልይ ቆመን። ኢየሱስ ጌታ ነው። ማሮዳሳ ካባዲያ። ደግሞ ጠላት የሚከሳችሁ እግዚአብሔር አይወዳችሁም የሚላችሁ እወዳችኋለሁ ብሏል ጌታ። በምን ወደድከን? እንዲሁ የተወደደ ሰው አሜን ብሎ ይቀበል። ዛሬ የከሳሽ ጉልበት የተወጋ ይሆን። አሁን እግዚአብሔር በበረከቱ እግዚአብሔር በመልካምነቱ ወደ ህይወታችሁ ይመጣል። የምታምኑ ጩሁና አሜን በሉ። ዛሬ ማርዶ ሴፕራዲያ ባባ ሴፓኒ ኤሎቮን ዲባራሳ። መወደዳችንን የከደነ ከክርስቶስ ፍቅር ሊለየን የፈለገ ዘንዶ በኢየሱስም ወገቡ ይወጋ። የጠላት ስራ በኢየሱስም ይፍረስ። አሁን አቤቱ እግዚአብሔር ወዳጆቼ፣ አሁን መንፈስ ቅዱስን በዚህ ጉባኤ ጠራለሁ። እኔ በምን ነው መጠራው? እንደ እግዚአብሔር ሰው ጠራለሁ። ለብዙ ሰዎች የእግዚአብሔር ጉልበት ይመለሳል። አሜን። በቃ አምናለሁ። እኔ ሕያው ጌታ እግዚአብሔርን አምናለሁ። ደግሞ በመናገር አምናለሁ። ይኸውላችሁ ተራራው ጋር አልቅሱ አይልም፣ ለተራራው ተናገሩ ነው የሚለው። ከተራራው ጋር አውሩ አይልም። ጩሁና አሜን። ብዙ ጴንጤ ተራራው ጋር ይመጣና ተው ይሻላል ብለህ ንግግር ነው የሚያደርገው። እሱ የሚመልስልሃል አሁን ከተራራ ጋር እናውራም፣ ለተራራው ግን እንነግረዋለን። አንተ ተራራ በእኔ ፊት ደልዳላ ሜዳ ትሆናለህ። በኢየሱስም ድካም ቢኖር ይነሳል፣ ስንፍና ቢኖር ይነሳል። አንድ ጸሎት ነው መጸለይ። ዛሬ የእግዚአብሔር ህዝቦች በእግዚአብሔር ኃይል ይበረታሉ። ዛሬ ማታ የብርታት ማታ ነው። ነቢያቶች ይበረታሉ፣ አገልጋዮች ይበረታሉ። የማናቀው አዲስ ቅባት በጉባኤው ላይ ይመለሳል፣ ህልውናው ይመለሳል። ይሄ የሚሆነው ለሚያምን ሰው ነው ወዳጆቼ። መንፈስ ቅዱስን ስትቀበሉ በምን ነበር አላችሁ? በእምነት ብቻ። ከእናንተ የሚፈለግ ዋጋ የለም። መበርታት እፈልጋለሁ፣ ጊዜ ማሳለፍ እፈልጋለሁ፣ ድምፅን መስማት እፈልጋለሁ። በቃ ህይወቴ እንዲጠነክር እፈልጋለሁ። ልማዳዊ ነገር ሰልችቶኛል። በጌታ በኢየሱስም ይንከባለላል። ዛሬ ይህን የሚያደርገው አንድ ነው፣ እሱም የሰራዊት ጌታ እግዚአብሔር መንፈስ ነው። እጆቻችሁን ዘርጉና ጸልዩ። ለፓራዳሳ ኮቫኒያ ቢልዳኖቫ ዲባስ ታካሪዳ። አንተ አባታችን፣ አንተ ወዳጃችን፣ አንተ በእኛ ላይ ልትሰራ ፍቅር አለ። ሃሌሉያ። አሁን በኢየሱስም ይነሳ፣ ይነሳ። ቀንበር ይሰበር፣ ይሰበር አባቴ። አድካሚ መናፍስቶች ይወጉ። ዛሬ ህዝብ ላይ የተጫነ ማንኛውም ነገር በጌታ በኢየሱስም ይነሳ። ዛሬ አሁን የመንፈስ ቅዱስን ጉልበት እጠራለሁ፣ የመንፈስ ቅዱስን ቅባት እጠራለሁ፣ አዲስ ልሳን እጠራለሁ፣ አዲስ ክብር እጠራለሁ። በኢየሱስም በሴትና በወንድ ላይ ይሙላባቸው። አሁን ያ ሎፓራዲያ ማሳንቶራ ባዲያ በባሼካ ጸልዩ ወዳጆች። መንፈስ ቅዱስ እያለፈ ነው። አጥንቶች ይበረታሉ። ዛሬ የወደቁን ሰዎች የሚያነሳ የእግዚአብሔር ቅባት ያልፋል። ደካማውን ያበረታል። እግዚአብሔርን በመተማመን የሚጠባበቁ ናቸው ኃይላቸውን የሚያድሱት። አሁን ተጠባበቁት፣ መንፈስ ቅዱስን ተጠባበቁት፣ አገልግሎታችንን የሚያድሰውን ተጠባበቁት፣ የእኛን ጌታ ተጠባበቁት። ጀንዳላባራን ያባራላባራላባራላዲያ ወራባን ያራሎ። ቸኩላችሁ ወደ ሌላ ልትሄዱ ያላችሁ እሱን አስቀድሙት። ዛሬ ወራን ያማናናንዴላሬኒ መጋና መንፈስ ቅዱስ አንተ መልካም አምላክ ነህ። አንተ መልካም አምላክ ነህ። መበርታት እንፈልጋለን። ኦ ህልውናህን እንፈልጋለን። የድርቀት ህይወት ሰልችቶናል። በትክክል የእግዚአብሔር ህልውና ውስጥ መግባት እንፈልጋለን። ሰማያት በልጆች ላይ ይከፈቱ። አሁን በጌታ በኢየሱስም ይከፈቱ። አባሮ ሸካታ ባሪያ ኤሎፓሲያ ፓራዶጋ ባስቴካ። አቤቱ እንደ እግዚአብሔር ሰው ጸልያለሁ። የደከሙ ጉልበቶች፣ የላሉ ጉልበቶች፣ የደረቁ አጥንቶች በኢየሱስም ብርታት ይሁንባቸው። አሁን ኃይል ይግባባቸው። አሁን መንፈስ ይግባባቸው። አሁን ክብር ይሙላባቸው። አሁን ጸጋ ይሙላባቸው። አሁን ሃሌሉያ ይሙላባቸው። አሁን የእግዚአብሔር ልጅ ኢየሱስ የእግዚአብሔር መንፈስ ዛሬ የደከሙትን ከጉድጓድ ያወጣል። ጌዲዮንን እንዳለ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። አላግባብ በሆነ ቦታ ስንዴ የምትወቁ ካላችሁ ዛሬ ጠላትን ለመውቃት እግዚአብሔር ያወጣቸዋል። የእናንተ መኖሪያ ጉድጓዱ አይደለም። እግዚአብሔር ያየላችሁ ልክ እሱ አይደለም። ፈርተ ከገባህበት ነገር በኢየሱስ ክርስቶስም ትወጣለህ። ብዙ የጠበቡ ሰዎች ሲያመልጡ አያለሁ።
በጠላት ግድብ ውስጥ ያሉ አመልጠው ሲወጡ አያለሁ። የጠላት አጥር ሲሰበር አያለሁ። አሁን እንደ እግዚአብሔር ሰው ነው የምናገረው። ያው እግዚአብሔር ባፌ እንደጨመረ ለአንዳንዶቻችሁ ዛሬ በኢየሱስም ማምለጥ ይሆናል። ዛሬ አንድ ሰው ያመልጣል። ዛሬ በኢየሱስም ማምለጥ ይሆናል። ዛሬ ባራዲያካዘ ያለ አድራሻ የተቀመጡ ወደ አድራሻቸው እንዲመጡ፣ ያለ ክብራቸው የተቀመጡ ወደ ክብራቸው እንዲመጡ። የአድራሻ ለውጥ ይሆናል። አሁን መንፈስ ቅዱስ የአድራሻ ለውጥ ያደርጋል። መንፈስ ቅዱስ የአድራሻ ለውጥ ያደርጋል። እኔ በመንፈሴ በብዙ ድካም ውስጥ ያሉ ሰዎች አሉ። በብዙ ድካም አላግባብ የተቀመጡ የተቀመጡበት ቦታ ከነሱ ጋር የማይሄድ ሰዎች አሉ። እግዚአብሔር ግን በኃይሉ ድንገት ያወጣቸዋል። በድንገት መውጣት ይሆናል። እናንተ ሰዎች እመኑ። ዛሬ እንግዳ መነካት ይሆናል። ሁለተኛ መነካት ይሆናል። ሌላ መነካት ወደ እናንተ ይመጣል። ትወጣላችሁ። ዛሬ የጌዲዮን አምላክ ከጉድጓዱ ያወጣቸዋል። በጌታ በኢየሱስም ትወጣላችሁ። ተነብያለሁ። ትወጣላችሁ። በኢየሱስም ትወጣላችሁ። ዛሬ የጌዲዮን አምላክ ያስመልጣቸዋል። ኦ ሃሌሉያ! አሁን መውጣት ይሆናል። እግሮች ይወጣሉ።
ኢየሱስ ጌታ!